እሺ ምላሽና ማብራሪያውን እንቀጥላለን። አመሰግናለሁ የተከበረው አፈ ጉባኤ። ቀደም ሲል እንዳነሳሁት በፋይናንሻል ሴክተር በተሰሩ ስራዎች በግብርና ሴክተር በተሰሩ ስራዎች እንዲሁም ኢንዱስትሪ ማነቃቃት ረገድ በተሰሩ ጅምር ስራዎች እና በቱሪዝም ሰርቪስ በአጠቃላይ በተሰሩ ስራዎች ኢኮኖሚው መነቃቃትና የእድገት ምልክት ያለው ቢሆንም ኢንፍሌሽን ብቻ ሳይሆን በስራ አጥል ፈጠራ በጣም በርካታ ሊሰሩ የሚገባቸው ስራዎች እንዳሉ ያመለክታል። የተከበረው ምክር ቤት እንደሚገነዘበው የስራ አጥል ፈጠራና ክህሎት በሚኒስተር ደረጃ ተቋቁሞ ኢትዮጵያ ውስጥ አያቀም። በዚያ ደረጃ እንዲቋቋም የተፈለገበት ዋናው ምክንያት ስራ አጥነትን መቀነስ ሰላም ያመጣል ራስን መሸፈት ስራ የስራ ዘርፍ የሆነ ስለሆነ ፖለቲካ ላይም አብዛኛው ሰው ቀላል ስራ መስካር ጎ ነው እየገባ ያለውና በጣም ሰፋፊ እድል ቢፈጠር ሰው ስራ ቢያገኝ ኢትዮጵያ ውስጥ ያለው ችግር ይቀንሳል የሚል እምነት ስለተያዘ ተቋሙ በሪፎርሙ በሚኒስተር ደረጃ እንዲቋቋም ተደርጓል። ምናልባት የሚኒስትሩን ስራ ፈጻሚ አይታችኋል ብዬ ተስፋ አድርጋለሁ። ከፍተኛ ለውጥ እያመጡ ካሉ የፌደራል ተቋማት አንዱ ይህ ተቋም ነው። ለምሳሌ በኢትዮጵያ ውስጥ ስንት ሰው ስራ የለው ስንት ሰው ስራ ያዘ የሚለውን በተናጠል ሪፖርት ከምናቀው ውጭ በሲስተም የተደገፈ አልነበረም። አሁን ቢያንስ የውጭ ስራ ስምሪት 100% ኦቶሜት ተደርጓል። የሀገር ውስጥም በሚቀጥሉት ጥቂት ወራት በሚቀጥሉ አመት ቢያንስ ይጠናቀቃል ተብሎ ይጠበቃል። ሙሉ በሙሉ ኪቶች ተስፋፍተው ማን ስራ እንደያዘ የት እንደያዘ መች እንደለቀቀ ለማወቅ እድል እናገኛለን። የውሸት ሪፖርት ለማስቀረትም ያግዛል በእጅጉ ተብሎ ይጠበቃል። ባለፉት 11 ወራት 3.1 ሚሊዮን ገደማ ሰዎች ስራ ይዘዋል። ይህንን ስራ ያሲያዝ ነው በግብርና ወደ 1.2 ሚሊዮን የሚጠጋ ሰው በኢንዱስትሪ 600 ሺህ ገደማ አገልግሎት 1.2 ሚሊዮን ገደማ ለውጭ ህጋዊ በሆነ መንገድ 100 ሺህ ሰው ገደማ ስራ አግኝቷል። አሁን ሚኒስትሪው 2 ሚሊዮን ገደማ የሰራተኛ ጥያቄ ቀርቦለታል። ከተለያየ ዓለም ጋር እየተፈራረመ ነው። ህጋዊ የውጭ የስራ ስምሪት 2 ሚሊዮን ገደማ ጥያቄ አለ። ይሄን ለማስተናገድ በሚያደርገው ጥረት የፓርላማው እና የሰፊው ህዝብ ከፍተኛ ድጋፍ ያስፈልገዋል። ህጋዊ አልጎ ሰው መላክ ከዚያ ውጭ ለሚሰሩ ሰዎች የራስዎን እንቅፋት ስለሚፈጠር ተቋሙን ከደገፍ ነው በሀገር ውስጥ ምን ያክል ሰው ስራ እንዳለው እንደሌለው ለማወቅ ወደ ውጭ ህጋዊ ሆነው ጥቃት ያደርስባቸው የተሻለ ገቢ እንዲያገኙ ለማድረግ ያግዛል። እና ሪፎርሙ የተሻለ ስራ እና ውጤት እየተገኘበት ያለ ሴክተር ተብሎ ሊወሰድ ይችላል። እንደተባለውም ግን ዋናው የትኩረት መስክ መሆን ያለበት ስራ አጥነት መቀነስ ነው። ሁላችሁም እንደምታውቁት በአመት ቢያንስ 3 ሚሊዮን አዳዲስ ሰዎች ስራ ፈላጊ ሆነው ይፈጠራሉ። ኢትዮጵያ በጣም የብዙ ታዳጊ ወጣቶች ሀገር ናት። በየአመቱ ስራ ፈላጊ አዳዲስ ወደ ገበያው የሚቀላቀለው ስራ ማስያዝ በራሱ ከፍተኛ ፈተና ነው። በዚያ ላይ ተከማቸ ደግሞ ስራ አጣል የስራ ባህሉም እንደተነሳ እና ይህ ሴክተር በጣም አስፈላጊና ወሳኝ በመሆኑ ትኩረት ሰጥቶት እየተሰራ ነው ያለው። ውጤት እያመጣ ነው ይሻሻላል የሚል ተስፋ አለ። ማዳበሪያም በሚመለከት ያው ለውጡ የመጣ አመት 450 ሚሊዮን ዶላር ገደማ ነው ማዳበሪያ የኢትዮጵያ መንግስት ወጪ ያወጣው። አሁን 1 ቢሊዮን ዶላር አወጣን ካል የተሰጠውን ትኩረት ከምናወጣው ወጪ አንፃር በቀላሉ መገመት ይቻላል። በዚህ አመት በውጭ ምንዛሪ ካቀረብነው ሀብት ከሰጠነው ድጎማ በተጨማሪ በትራንስፖርት ዘርፍ ቀደም ሲል ከጅቡቲ ወደ ማንሳት የምንችለውን አቅም በሶስት እጥፍ ከፍ አድርገናል። የባቡር የማንሳት አቅም በከፍተኛ ደረጃ ተሻሽሏል። ዘንድሮ 12.9 ሚሊዮን ኩንታል መጀመሪያ
ከገዛን በኋላ ለትግራይ ክልል 800 ሺህ ኩንታል ተጨማሪ ማዳበሪያ ገዝተናል። አምና ከተረፈው ጋር ተጨምሮ 15.9 ሚሊዮን ኩንታል ገደማ ማዳበሪያ ተገዝቷል። ከ9 ሚሊዮን በላይ ገብቷል። ቀሪውን በመግባት ላይ ይገኛል። ከዚህ ተጨማሪ ኮምፖስት የተፈጥሮ ማዳበሪያ እናስፋፋ ብለን 178 ሚሊዮን ሜትር ኪዩቢክ የሚጠጋ የተፈጥሮ ማዳበሪያ ተዘጋጅቷል በሀገር ውስጥ። እነዚህን ሚክስ አድርገን ነው የምናስፋፋው ምርትና ምርታማነት። ኢትዮጵያ ውስጥ 7 ሚሊዮን ገደማ ሄክታር የሚጠጋ የባሲ የተመታ መሬት አለ። ያንን ለማከም ወደ 5 የሚጠጉ ዝቅተኛ አቅም ያላቸው የኑራ ፋብሪካዎች ተከፍተዋል። በኑራ ምርት አዳዲስ ባሲ የተመቱ ቦታዎች እያከምን የተፈጥሮ ማዳበሪያ እያስፋፋን የማዳበሪያ አቅማችን ደግሞ እያሻሻል ለመሄድ ነው ሙከራ የተደረገ ያለው። ኢትዮጵያ ውስጥ ያለውን ምርታማነት ለማሳደግ መሬት ማስፋትም ፕሮዳክቲቪቲ መጨመርም ግዴታ ነው። በሄክታር 40 ኩንታል ስንዴ በቂ አይደለም። 50 60 70 80 መሆን አለበት። አሁን ያለው 15 ሚሊዮን ሄክታርም በቂ አይደለም። ወደ 20 ማስጠጋት ይቻላል። ኖራ ብቻ ያመረተ ያን በማድረግ በቀጣይነት ምርት መትረፍረፍ የሚችልበትን መንገድ መፍጠር ይኖርብናል። የሚሰራው በዛ አግባብ። ዘንድሮ ያጋጠመው የማዳበሪያ ሁኔታ ያው ሁላችሁም እንደምታውቁት ማዳበሪያና ስንዴ አብዛኛው ከራሻ ዩክሬን አካባቢ የሚገዛ ነገር ነው እና ስንዴም በዓለም ገበያ ውስጥ ከፍተኛ ችግር የሆነው እነሱ ጋር ባለው ግጭት የተነሳ በቀላሉ ኤልሲ ከፍቶ ስንዴ መግዛት፣ በቀላሉ ኤልሲ ከፍቶ ማዳበሪያ ማስገባት ለብዙ ሀገራት ችግር ነው። ሽም ያለበት ሴክተር ነው። በዚህ ምክንያት ኤልሲ በተወሰነ ደረጃ ዘግይቷል። የገበያ ስርዓቱ በመናጋቱ ምክንያት ማዳበሪያ እኛ እናመርትም። ያው እንደምታውቁት ገዝተን ስለምናመጣ ገበያው ጋር ባለ ንግግር የተፈጠረ ውስን ችግር አለ። ይህንን ችግር ፈተን ኮንትራት ፈጽመናል። ኤልሲ ቢዘገይም ግዢ ተፈጽሟል። እየተነሳ ነው ያለው። የተወሰነ መዘግየት ቢያጋጥምም ይደርሳል ተብሎ ይጠበቃል። ጅቡቲ ያለው ወደብ ኤምባሲያችን፣ ውጭ ጉዳይ ሚኒስቴር፣ ግብርና ሚኒስቴር ቀዳሚ ስራቸው አድርገው እየሰሩ ያሉት ስራ ስለሆነ ለማሳካት ጥረት ይደረጋል። ይህ እንዳለ ሆኖ በአንዳንድ ቦታ 100,000 ኩንታል ካልደረሰኝ፣ 50,000 ኩንታል ካልደረሰኝ አላድልም ብለው በስቶር ያቆዩ ወረዳዎች፣ ቀበሌዎች እንዳሉ መረጃ አግኝተናል። ይሄ ትክክል አይደለም። የተገኘውን ማዳበሪያ ለአርሶ አደሩ እያቀረብን ከስርስር እንዲመጣ ማድረግ፣ ኮምፖስት ማስፋፋት፣ በኖራ በአሲ የተመቱ መሬቶች መጠገን ማከም ነው የሚጠበቅብን እንጂ ልክ የኢትዮጵያ መንግስት ማዳበሪያ አምርቶ እንደያዘ አድርገን ማሰብ የለብንም። ገበያው ሲያቀርብልን ነው የምንገዛው። ይህንን እያንዳንዱ በየደረጃው ያለ አመራር ተገንዝቦ ቢሰራበት ጥሩ ይሆናል። ፋብሪካ ምን ታስቧል የተባለው ያው ላለፉት ለሶስት አመታት በከፍተኛ ደረጃ ሙከራ የተደረገበት አንዱ ክፍል የማዳበሪያ ፋብሪካ ነው። ኢትዮጵያ የማዳበሪያ ፋብሪካ ለመስራት ሁሉም አይነት ግብዓት ማቅረብ ትችላለች። ችግሩ ኢንቨስትመንቱ ነው። የማዳበሪያ ፋብሪካ መጀመሪያ የተፈጥሮ ጋዝ ይፈልጋል። የተፈጥሮ ጋዝ ለማውጣት 3-4 ቢሊዮን ዶላር ይጠይቃል። ቀጥሎ ፖታሽ ማውጣት ይፈልጋል። ይሄም ሰፋ ያለ ኢንቨስትመንት ይፈልጋል። ቀጥሎ ጋዙ ካለበት ወይም ፖታሽ ወዳለበት ወይም መሀል ቦታ ላይ ፓይፕ መዘርጋት ይፈልጋል። ይሄም ቢሊየንስ ኦፍ ዶላር ይፈልጋል። ህዳሴን ኮይሻን የሚገነባ ሀገር እንደዚህ አይነት ኮሚትመንት አሁን ለጊዜው መውሰድ ይቸገራል። ነገር ግን ብዙ ባለሀብቶች የብዙ ሀገር ባለሀብቶች ጋር 2-3-4 ጊዜ ተነጋግረን እስከ ኤምኦዩ ፈርመን ደርሰን በተለያየ ምክንያት የተፋለሰ ጉዳይ ነው። አሁንም አበክረን እንሰራለን። አንደኛ የግል ሴክተር ኢንቨስት እንዲያደርግ፣ ያም ካልሆነ ዋና ዋና የመንግስት ፕሮጀክቶች ሲጠናቀቁ ቀጥሎ የመንግስት ትኩረት የሚሆነው አንዱ የማዳበሪያ ፋብሪካ ይሆናል። ግን ትልቅ ሀብት ስለሚጠይቅ በቀላሉ የሚሰራ ስራ እንዳልሆነ ከግምት እንዲወሰድ ነው። የአዲስ አበባን በሚመለከት በፕሮፐርቲ ታክስ ጀምሯል፣ ችግር ፈጥሯል ተባለው። አንደኛ አዲስ አበባ በራሱ ገቢ የሚተዳደር የራሱን ገቢ የሚወስን ከተማ ነው። እዚህ ገቢን በሚመለከት በራሱ ምክር ቤት የሚወያይበት ይሆናል ማለት ነው። ሁለተኛ ፕሮፐርቲ ታክስ ኢትዮጵያ ውስጥ አልተጀመረም።
አልጀመረም ጋር አዲስ አበባ አልጀመረም ጀመረች ማጠቃላይ ባለፈው አመት በዚህ አመት አይ ዶንት ኖ ጥቂት ወራት በፊት ምክር ቤቶች አጽድቀዋል ሐሳቡን ግን ገና ካቢኔ እንኳን ተወያየበትም እናንተ ጋር መጣማዋጁ በሚቀጥለው አመት ካቢኔ አጽድቆት እናንተ ጋር መጥቶ ነው ፕሮፐርቲ ታክስ ኢትዮጵያ ውስጥ አፕላይ የሚደረግ አሁን አዲስ አበባ አላደረገም በደፊት ኢትዮጵያም የለም ያስፈልጋል ይደረጋል ነገር ግን አልጀመረም አሁን አዲስ አበባ የጀመረው ጣራ እና ግድግዳም ይባል 1937 ጀምሮ የነበረ ህግ በየጊዜው እየተሻሻለ የመጣ ማሻሻያ አድርገው አዲስ አበባዎች ዘንድሮ ይሄ ማለት ግን ፕሮፐርቲ ታክስ ማለት አይደለም እሱን አዋጁን ስናይ በዝርዝር የምናይ ይሆናል ይሄ የታክስ ምንጭ በአዲስ አበባ ነዋሪዎች ላይ ጉዳት አምጥቶ ያልተገባ ሀብት ወስዶ ከሆነ ቅሬታ የሚሰማበት ስርዓት ስላለ በዚያው ስርዓት ቅሬታው ቀርቦ ሊታይ ይችላል ግን ቀደም ብዬ እንዳነሳሁት የኢትዮጵያ ታክስ ጂዲፒ ሬሾ ቁጥሩ መጥራት ስላልፈለኩ የተውኩት ቢሆንም ከአፍሪካ ከግማሽ በታች ነው የአፍሪካ 16 ነው ገና ነን እኛ ታክስ ጋር አልደረስንም ይሄን የተከበረው ምክር ቤት ታሳቢ ቢያደርግ ጥሩ ይሆናል የክልል ፕሮጀክቶችን በሚመለከት ከሪፎርም በፊት እኔ የፌደራል መንግስት የካቢኔ አባል ሆኜ ሰርቻለሁ እና በኢትዮጵያ ታሪክ ውስጥ ካቢኔ በየሶስት ወሩ 100 ቀን ብሮ መገምገም የሚባል ታሪክ የለም እኛ ነን ጀመርነው በየ100 ቀኑ መገመገመው በሱፐርቪዥን ከእያንዳንዱ ክልል ከተማ የመጣውን ስራ ነው እያንዳንዱ ሚስቲም ይገመገመው ምን ሰራ ተብሎ ሱፐርቪዥን አለ ክትትል አለ በኔ ደረጃም ክልሎች እና ስራዎች ያየ መሪ ኢትዮጵያ ውስጥ የለም እናን ከተተላለን እና ያለን ያም ሆኖ ክትትልና ማየት የሚያደርጉ ድጋፍ ቢኖርም የማስፈጸም አቅም አጠቃላይ እስኪያድግ ድረስ ግን ስራዎች በአንዳንድ ቦታ እንደተባለው በሚፈልገው ፍጥነት ላይሄዱ ይችላሉ ክትትል ይደረጋል ሱፐርቪዥን ይደረጋል ግምገማ ይደረጋል ለምሳሌ ከነገ ወዲያ ከሐምሌ 1 እስከ 10 ሁሉም የፌደራል ሚኒስትሮች ሚኒስትር ዴታዎች በሙሉ ለ10 ቀን በየክልሉ ተመድበዋል እያንዳንዱ ስራ ሱፐርቫይዝ ለማድረግ ሲመለሱ ግምገማ ይካሄዳል ምን ተነጋገር ምን ተሰራ ምን ቀረ የሚለውን ለማየት ማለት ነው በዚህ ውስጥ ክፍተት ሲያጋጥም እየታየ እየተሞላ የሚሄድ ይሆናል ህዳሴ ምን ላይ ነው ያለው የሚለው ህዳሴ በጣም መልከ መልካም ነው ውብ ነው በጣም ቆንጆ ነው እንደዚህ አሁን ይቀጥላል ምናልባት ህዳሴ ላይ ሁለት ነገር ብቻ ላንሳ አንደኛ እዛ ያሉ ኢትዮጵያውያን በከፍተኛ የአየር ጸባይ ውስጥ መንግስት ያስቀመጠውን ማይልስቶን በክፍያ አይደለም በልብ በሚያስደንቅ ትጋት እየሰሩ ያሉ ኢትዮጵያውያን በተከበረው ምክር ቤት ፊት እንዳመሰግን ይፈቀድልኝ ሁለተኛ የታችኛው ተፋሰስ ሀገራት ሱዳንና ግብጽ ወንድሞቻችን ጎረቤቶቻችን ልንነጠላቸው የማንችል ህዝቦች ናቸው በዚህ ግድም ምክንያት ያላቸውን ቅሬታ በአንድ በኩል ድርድር እያካሄድን በሌላ በኩል ደግሞ የነሱን ኮንሰርን ታሳቢ ያደረጉ ስራዎች ስንሰራ ቆይተናል በተለይም በዚህ አመት ወሳኝ ማይልስቶን ስለሆነ ታስታውሱ ከሆነ አምናቻምና ውሃ ስንይዝ ሐምሌ አጋማሽ ሐምሌ መጀመሪያው ሳምንት ውሃ ፈሰሰ ብለን እናከብር ነበር ትዝ ይላችኋል ዘንድሮ ቢያንስ እስከ ነሐሴ መጨረሻ እስከ መስከረም መጀመሪያ ድረስ ያ ፕሮግራም አይካሄድም ቀስ እያን በቂ ውሃ ለሱዳን ለግብጽ መሄዱን እያረጋገጠን ነው ምንሰራ የኛንም በማያጓድል የነሱንም ፍላጎት በሚመልስ እንደምታውቁት ዘንድሮ ኦልሞስት በጋል ነበር ሰፊ ዝናብ ነው ያገኘነው በዚህ ምክንያት ወንድሞቻችን እንዳይከፉ የሚገባቸው እንዲያገኙ የኢትዮጵያ ፍላጎት መልማት ብቻ መሆኑን እንዲገነዘቡ ኃላፊነት በተሞላበት መንገድ ነው ይሄን ያለው የኛ ቀጣዩ ጥያቄ እንዴት በጋራ አዳዲስ ፕሮጀክቶች ልንሰራ እንችላለን አሁን በዚህ ከመንጨቃጨቅ አዳዲስ ስራ እንዴት እንጀምር የሚለውን ከወንድሞቻችን ጋር ለመነጋገር ዝግጁ ነን ንግግሮችም ይደረጋሉ ውጤት ይጠበቃል በተረፈ ዳሴ እንዳልኩ በጣም ቆንጆ ነው በጣም ነው የሚያምረው ስትሄዱ ታውታላችሁ ሌላው አንዳንድ
إنيشيتيفوتش جبتا لشجر جبتا لحجر جبتا لتولد مي بالواينت بروجكتوتش تقام على تشوي غنزواتشو كيت متو يتدرسو يميلو طياقيوچ ينسال بتلي كقرب غزيوي دمو سراوچو يالقو يالقو سيهدو طياقيو يغولا متوال اسراو مالك مياماتشو سوتش allu مالتنو انغدي ولاتشو اندمطاقو تجمرنو كبيرو نو كبيرو يجمرنو سيناو بيرو نتو ينانتن بيرو نانسا እዚህ ምክር ቤት ውስጥ ነበርን እናቀዋለን እንደዚህ ነበር ይሄን ምክር ቤት ትራንስፎርም አድርጎ አሳምሮ ለስራ ምቹ ማድረግ አስፈላጊ መሆኑን እዚህ ካለ ሰው በላይ ማን ያቃል በየሁሉ መስሪያ ቤት ይሄን ያለ ትናንትና የተመረቀው የኢቢሲ ግቢ እንደሰማችሁት አንድ አመት ከስድስት ወር ነፈጀብን ምንም ግነት የለበትም በአፍሪካ በዚህ ቴክኖሎጂ እና ሳይንስ አንድ ሚዲያ ተቋም አይገኝም ዛሬ አንድ ከቢሮ የጀመረው ስራ እንዴት ቀጠለ የሚለውን ከማንሳታይ በፊት ሁለት ጉዳዮች እነሱበታል አንደኛ ፐርፎርማንስ ኦዲት ሁለተኛ ፋይናንሻል ኦዲት ፐርፎርማንስ ኦዲት የሚያነሱት በአብዛኛው የአፍሪካ ወንድሞቻችን ናቸው እንዴት አምና ስንመጣ ያልነበረ ይሄ ዘንድሮ ተሰራ እንዴት ፈጠናችሁ ጥራቱስ ሳይዙስ መንገዱን አመላክቱን የሚል ሰፊ ጥያቄ ያነሳሉ በየመጣ ማንኛውም መሪ ያመጣ ማንኛውም እንግዳ ይሄን ጥያቄ ሳያነሳ ሄዶ ያቀርብ ወን ኢትዮጵያ ናት ወይ መስራው ይሄንን ስራ ኢትዮጵያ እንዴት እንደዚህ አይነት ስራ ተሰራለች ከሚል ስጋትም ሊመነጭ ይችላል ገንዘብ አለኝ ፍላጎቱ አለኝ በአመት በሁለት አመት ልሰራው አልችልም እንዴት ታግዙኛላችሁ ያሉ መሪዎችም አሉ። ልናግዝ ቲሜላክንባቸው አግራትም አሉ። አንዱ ፐርፎርማንስ ነው ስፋቱ ጥራቱ ውበቱ ቦታው ይሄ ቦታ ነበር ወይ የሳይንስ ሙዚየም ቦታ የት ነበር ድሮ ብለው ቢጠይቁ ሰዎችም አሉ። ሁለተኛው ደግሞ ፋይናንሻል ኦዲት ነው። ሁለት መንገድ አለ ከውስጥና ከውጭ የውጭዎች ገንዘቡ ከየት መጣ ይላል ከየት መጥቶ ነው መስሩት ይላል ፎቁንም አጠቃላይ እንቅስቃሴውን ሲያዩ መቼም ገንዘቡ ተበላ እንዳይባል ማንኛውም ነገር ከፍሬው ይታወቃል ይናገራል እኮ ራሱ ስራው ስለሚናገር ብዙም ያሰጋና የሚያጠራጥር ጉዳይ አይመስለኝም በፐርፎርማንስ ኦዲት እና ፋይናንስ ኦዲት ያለውን ኢሹ በተወሰነ ደረጃ ገባብ ይላንሳ አንደኛ ግሪን ሌጋሲ የዚህ ኢኒሼቲቭ አካል ነው በቀደም ፈረንሳይ እንዳነሳውት በግሪን ሌጋሲ ምግብ እንተክላለን መዳይት እንተክላለን አገር በቀል ዛፎች መትከል ባዮዳይቨርሲቲ እንጠብቃለን መቼም ሁላችሁም እንደምታዩት ገና መድረስ የሚገባን ቦታ ባንደርስም ከተማዎቻችን ግሪን መሆን ጀምሯል የዝናብ መጠን ጨምሯል የአየር ጸባይ ትንንሽ ምልክቶች ይታያሉ በቀደም እንዳነሳውት አንድ ዛፍ ከነርሰሪ አዘጋጅቶ እስከ መትከል 1 ዶላር የሚፈጅ ቢሆን 50 ቢሊዮን ችግኝ ለመትከል 50 ቢሊዮን ዶላር ይሄ ፓርላማ ከየት አምጥቶ ነው ለመንግስት የሚያጸድቀው 50 ቢሊዮን ዶላር ማለት እኮ የኢትዮጵያ ጂዲፒ ቢያንስ 1/3 ማለት ነው ይሄ ሀብት የመጣው ከደጋግ ኢትዮጵያውያን ግዚያቸውን ገንዘባቸውን ጉልበታቸውን በነጻ ኢንቨስት አድርገው ኢትዮጵያን ማልበስ በወሰኑ ኢትዮጵያውያን ነው እንጂ በመንግስት በጀት በርዳታ በጀት አይታሰብም በነገራችን ላይ 50 ቢሊዮን ችግኝ መትከል በ7 አመት ውስጥ ለየትኛውም ሀገር ካለም አንደኛ ሁለተኛ ዝላላችሁ ሀገራትም ቢሆን ፈተና ነው ስላሳካ ነው አይቀለልባችሁ ብዙ ኢትዮጵያውያን ተክተው ያሳኩት ድል ነው ሁለተኛ በየክረምቱ የዳዊት እና ፈርሳል እስካምና ብቻ 160 ምናምን ሺህ ቤቶች በሀገር ደረጃ ተሰርተዋል ዘንድሮ ከ60 ሺህ በላይ ቤት በሀገር ደረጃ ፈርሶ ለአዛውንቶች ለደካሞች ይሰጣል ሲደመር ከ200 ሺህ በላይ ነው ግድ የለም ልቀንሰው 100 ሺህ ብቻ አላርገው 100 ሺህ ቤት ገነባን ብለን እናስብ እና ያንዳንዱ የሚገነባበት ብር 1 ሚሊዮን ብር ነው ለናስብ
እኔ እዚህ ለጥቂት እናቶች ማስገነባው ይበልጣል ዋጋው ግን 1 ሚሊዮን ብር ነው ካንሰናስበው 1 ሚሊዮን በ100 ሺህ ማለት 100 ቢሊዮን ብር ነው 100 ቢሊዮን ብር ለደሃ ቤት መገንቢያ ስጡኝ ብላችሁ ማጽደቅ የሚያስችል አቅም አለን ወይ አቅሙ በመንግስት ማቀፍ ውስጥ ያለ እንተው ወይ ይቅር ወይ ይሄ ጉዳይ አዲስ አበባ ብቻ ከ20 ሺህ በላይ አቅመ ደካሞች ቤት ሰርቶላቸዋል በሀገር ደረጃ ሰፊ ነው የሚሰራው መዋለ ህጻናት ከትምህርት ጋር ተያይዞ የተነሳው እንደተጠበቀ ሆኖ ኢትዮጵያ ውስጥ መዋለ ህጻናትን ብዛም አልነበረም አልፎ አልፎ የሚታይ ነው ይችላል ግን በአጠቃላይ አልነበረም ማለት ይቻላል ባለፉት 3-4 ዓመታት 15000 በላይ ተገንብተዋል ከ15000 በላይ መዋለ ህጻናት ላይብረሪ የመምህራን ቤት እያንዳንዱ ሳና በዛው 5 ሚሊዮን ብር ኮስት አደረገ ብንል 25 ቢሊዮን ብር ይፈጃል ይሄ አርሶ አደሩ ዛፍ ቆርጦ መሬት ሰጥቶ ጭቃ አቁቶ የሚሰራው ቤት ማለት በግብር አናገኘውም ይሄን ጉዳይ ሰው አስተባብረን ካልሰራን ደግሞ ትምህርት ሊዳረስ አይችልም ዛሬ እኮ ኢትዮጵያ ውስጥ በአንዳንድ አካባቢዎች በሙሉ ስላልሆነ ነው ሰፊ ስራ ንቅናቄ የጀመርነው እንጂ በአንዳንድ አካባቢ 100% በአካባቢያቸው መዋለ ህጻናት ኤሌመንተሪ መቀበል የቻሉ ክልሎች እኮ አሉ በዚህ ስራ በዚህ ንቅናቄ ሰሞኑን የጀመርነውም ያን ለማጠናከር የታሰበ ነው ዳቦ ፋብሪካዎች ከለውጡ ማግስት አዲስ አበባ 300 ሺህ ገደማ ዳቦ ማምረት ትችል ነበር ዛሬ 4 ሚሊዮን ዳቦ የማምረት ካፓሲቲ አላት እነዚህ ፋብሪካዎች ሼክ አላሙዲን መሐመድና አንዳንድ ደጋግ ኢትዮጵያውያን ዳቦ ፋብሪካ ካልሰራን በስተቀር ዳቦ ለመብላት ሰዎች ይቸገራሉ ብለን ፈጣሪ እድሜም ገንዘብ ይጨምርላቸው ስለረዱን የተሰራ ስራ እንጂ በበጀት ቢታሰብ ቀላል አይደለም ብዙ ክልሎች ውስጥ የዳቦ ፋብሪካ ተፈጥሯል አሁን እነዚህ ሀብታሞች ባይረዱን ኖሮ የነዛን እጃጠር ሰዎች ነገር ማቅለል ይከብዳል የተሟላ ነው አይደለም ልክት እኮ ነው ማመላከቻ ነው መስፋት አለበት ይቻላል የሚለውን ለማሳየት የመደመር መንገድ ተሽጠው 30 ገደማ ሃይ ስኩል ተሰርቷል ኢትዮጵያ ውስጥ በሰሞኑ ይዞርኩባቸው ሁሉ ሲናገሩ ሰምቻለሁ 30 ሃይ ስኩል ተገንብቷል በነገራችን ላይ እዚህ አቃቂ ክፍለ ከተማ ከዚህ ቀደም ያነሳሁላችሁ የነሱውራን ትምህርት ቤት በጣም በሚያስደስት መንገድ እየተጠናቀቀ ነው ያለው እናልባት ንቀጥ ለማት ግማሽ አከባቢ ስራ ይጀምራል ተስፋ አረጋለሁ 300 ገደማ የነሱውራን ማስተማር ይችላል ካለምንም ጥርጥር በአፍሪካ ምርጡ የነሱውራን መማሪያ ትምህርት ቤት ነው በሁሉ ስታንዳርድ በኳሊቲ ይሄን አንዲት እናት የተወሰነ ድጋፍ አድርገው ንስራው የሚሰራው ኢትዮጵያ ውስጥ አይነ ስውራን አካል ጉዳተኞች አይታወሱም እንደምታውቁት ችግር አለ በበጀት የአይነ ስውራን ችግር እንፍታ ብለን ብዙ ቀታ አንሄድም መነጽር ለምንና መተናል ትምህርት ቤት ጠገናናል በቂ አይደለም በጣም በርካታ ሰው ይቸገራል ለነዚህ የሚሰራው ሃይ ስኩል 300 ሰው የሚያሳድር ልክ እንደ ኮሌጅ በሉት የሚያሳድር የሚያኖር የሚያስተምር ቦታ ነው በበጀት ቢባል በጣም ብዙ ነው ይሄ እዚው አቃቂ ነው ያለው ማየት ይችላል ቀደም ሲል እንደተነሳው የመደመር ትውልድ የመጨረሻው መጽሐፍ ከ3 ቢሊዮን ብር በላይ ነው እየተሸጠ ያለው ይሄ ፋሲል ለመጠገን ሶፍመር ለመጠገን ጥያትግል ድንጋይ ለመጠገን ታሪኮቻችን ለማንሳት ነው የሚውለው የተሰጠው መጽሐፉም ገንዘቡም ለክልሎች ነው ታሪኮቻችን እየፈረሱብን ነው መጠገን አለባቸው ይባልና የመንግስት በጀት ማነስተኛ ስለሆነ ይዘገያል በሌላ መንገድ ኢኖቬቲቭ በሆነ መንገድ ሪሶርስ አምጥተን መጠገን አለብን ይቅር ይቆይካል ለማን ይቅር እስከመቼስ ይቆያል ከዚህ ውጭ ምግብ ማጋራት የተማሪ ምገባ ለምሳሌ ሚሊየንስ ይበላሉ አዲስ አበባ ላይ ብቻ 700 ሺህ ህፃናት በቀን 2 ጊዜ ይመገባሉ ትምህርት ቤት 700 ሺህ ማለት እኮ አንዳንድ ሀገር ወይ ሀገሪቱ ወይ የከተማው population ነው አዲስ አበባ 700 ሺህ ሰው
በቀን ሁለት ይመገባል አልነበረም ይሄ በበጀትም አይሰራ ኢኖቬቲቭ በሆነ መንገድ ዜጎች እየደገፉ የሚሰራ ስራ ነው የተከበራችሁ ምክር ቤታውላት አዲስ አበባ ውስጥ የተሰሩት 17 የመመገቢያ ማዕከላት 30 ሺህ የሚጠጋ ሰው ቢያንስ በቀን አንዴ እጁን ታጥቦ ምግብ የሚበላበት ቦታ አለ አዲስ አበባ ውስጥ ይሄ የሚሰራው በደጋግ ኢትዮጵያውያን ድጋፍ ነው በበጀት አይደለም 30 ሺህ ሰው በቀን አንድ ምግብ እንዲያገኝ ማድረግ በየትኛው በጀት ነው የሚታሰበው ኢንሼቲቮቹ እንደዚህና መሰል ነገሮች በውስጣቸው የያዙ ናቸው ሀገር ማልበስ ለትውልድ መሰረት መጣል ትምህርት ቤት መገንባት ያዛውንቶችን ቤት ማፍረስ እጃጥሮችን ማጋራት በፋይናንሻል ኦዲት ሂሳብ ሊራከስ የሚችል ጉዳይ አይደለም። ኢኒሼቲቭን አጥበን ጎርጎራ ምናምን አትበሉ። ኢኒሼቲቭ በጣም ሰፊ ነው። የገንዘቡ ምንጭም ሰፊ ነው። ከመጻፍ ሽያጭ ሊሆን ይችላል፣ ግለሰቦች መለመል ሊሆን ይችላል፣ ሀብታሞች መለመል ሊሆን ይችላል። ተደምሮ ግን ያለብንን የደህነት መጠን መቀነስና የሰዎች ተጠቃሚ ማሳደግን ታሳቢ ያደረገ ነው። አይ ጥያቄዎቻችን እነዚህ ጋር አይደሉም። ነግሪ ሌጋሲ ጥሩ ናቸው። እነ ዳማ መከብ ጥሩ ናቸው። ጥያቄያችን እነ ዩኒቲ ፓርክ ነው የሚል ሐሳብ ደግሞ ያለው ሰው ካለ ዩኒቲ ፓርክ እኔ ስገባ ካለምንም ማጋነን 60-70% የሽንት ቤት ያክል ነው። ቆሻሻ ነው። መሄድ አይቻልም። ዛሬ ዩኒቲ ፓርክ 1 ሜትር ስኩዌር ያለማ ቦታ ማግኘት አይቻልም። 100% ለምቷል። 100% ውብ ሆኗል። ይሄው ነው የዩኤዩ ፕሬዝዳንት ሼክ መሐመድ ቢን ዛይድ ዩኒቲ ፓርክ 40 ምናምን ሄክታር ከተማ መሃል ብዙ ዛፍ ያለው ለብዙ አገልግሎት የሚውል ቦታ አለ ግን ላሰራ ገንዘብ የለኝም የሚል ጥያቄ አቅርቤላቸው ተቀብለውት ኮንትራክት ሰጥተው የራሳቸውን ኩባንያ ልከው በዲዛይን ተስማምተን ስራው ተሰራ እንጂ ገንዘቡን እንካና ስራበት አላሉኝ። አሁን የገንዘቡን ኦዲት ማድረግ የምፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ምክንያቱም ገንዘቡን አይደለም እኔ የወሰድኩት፣ ኮንትራክት አድርገው የሰጡት የመደመር ትውልድ የራሴን ገንዘብ እንኳን ቢሆን ለክልሎች የሰጠሁት እንጂ እኔ ገንዘቡን አምጥታችሁ ላከፋፍል አላልኩም። ሽጠህ ስራበት ነው ያልኩት። ጉዳዩ ገንዘብ አይደለም። ሁለተኛ ታችኛው ፓላስ። ታችኛው ፓላስ በጣም ድንቅ ቦታ ነው። በጣም ድንቅ ታሪክ የያዘ ነው። በነገራችን ላይ ብዙ ቦታ አይገኙም። ስላሰራንባቸው እንጂ የሚገኙ አይደለም። የፈረንሳዩ ፕሬዝዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎት እኔን ቦታ ብናድሰው አልኳቸው። ጫረታ አውጥተው እኛው ለአረብ ኩባንያ ሰጡ፣ እሳቸው ደግሞ ለአውሮፓ ኩባንያ ሰጥተው ስራው የተሰራ ነው። ገንዘብ አልሰጡኝም፣ ስራውን ነው እየሰሩ ያሉት። ያውም ጫረታው አታካች በሆነ መንገድ ማለት ነው። እየተሰረዘ ብዙ ጣጣም ይሰራ ስራ። ታችኛው ፓላስም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸው ማነጋገር ይችላል። ሶስተኛው ፍሬንድሺፕ ነው። ፍሬንድሺፕ እዚህ ጋር የምታዩት ፕሬዝዳንት ሺን ለቤልት ኤንድ ሮድ ኮንፈረንስ አገኛቸው፣ ጥያቄ አቀረብኩላቸው። እሳቸውም ጫጣ አውጥተው ለቻይና ኩባንያ ሰጥተው የኔ ስራ ዲዛይን ላይ ስራውን መከታተል ምናምን ነው እንጂ ገንዘብም አይቻላቅም። ኩባንያ ሲመርጡም አያማክሩኝም፣ በራሳቸው ግን የሚመርጡት። ፍሬንድሺፕ ተሰራ፣ ሳይንስ ሙዚየም ተሰራ። ከጎተራ ወደ ሳር ቤት ያለው መንገድም የዚህ ፕሮጀክት አካል አይታችኋል። መንገዱ ለእኔ አላማክሩኝም እኮ ገንዘብ ወሰኑና ጫታ ወጥተው ሰሩት። ለእኔ የደረሰው አስፋልቱ ነው። እዛ አካባቢ ጥያቄ ያለው ሰው ካለ ምንም ችግር የለውም፣ ትኬት እንቆርጣለን። ፕሬዚዳንት ሺ ሄዶ ማነጋገር ይችላል። ሪቨርሳይድ ፕሮጀክት በተደጋጋሚ ነግሬያቸዋለሁ። ከእንጦጦ ጀምሮ የሚመጣ ሪቨርሳይድ ያልኳችሁን ምን ያክል እንቅፋት እንደገጠመ ነግራችሁ አልችልም። አሁን በብዙ መከራ ተጀምሯል። ናይጄሪያ ኤምባሲ አካባቢ ታዩታላችሁ፣ አዲስ አበባ ምን ያክል እንደሚቀይር። ምክንያቱም አዲስ አበባ ውስጥ ውሃ እየፈሰሰ ውሃ እያቆሸሽን ውሃ የለም የሚባልበት ከተማ ነው። ውሃ ለማጽዳት ሽታ እንዳይኖር በሽታ እንዲቀንስ ውብ ከተማ እንዲሆን በእጅጉ ያግዛል። በመከራ አሁን ጀመር 3 ዓመት ፈጀብን።
እነዚህ ፕሮጀክቶች የሚሰሩት ሀገራት ይለምናሉ ሲስማሙና ሲፈቅዱ ለምሳሌ ሌላ ፕሮጀክት አለ በጣሊያን መንግስት የፈቀደው በቀበና ወንዝ ሜዳ 5 ኪሎ ሜትር የጣሊያን መንግስት ፈቀደ ጫረታ ወጣ ለኩባንያ ሰጠኛ ክትትል ነው እናደርገው ማለት ነው። ምናልባት እንጦጦ ጎርጎራ ወንጪ አላላ ኮይሻ አይነቶች ደሞ አሉ። እነሱስ ከተባለ ተለምኖ ከኢትዮጵያን ተለምኖ ይሰራል። ጎርጎራ ኮይሻ አላላ ወንጪ ስንጀምር 4 ቢሊዮን ገደማ በገበታ ለሀገር ተዋጥቷል። እኔ በምኑ ልብ ነግራችኋለሁ በኮንፊደንስ ጎርጎራ ብቻ ብትሄዱ ዛሬ የጎርጎራ ፕሮጀክት ከአራት ቢሊዮን በላይ ያወጣል። ጎርጎራ ብቻ ምንም ችግር የለውም አይናችሁን ብቻ ገልጣችሁ ማየት ነው። ውብ ስራ ተሰርቷል። ወንጪም አላኬላም ኮይሻም ከዛስ አላኬላ ሰራን አስመረቅን ለደቡብ ምዕራብ ክልል አስረከብን። አልሰማችሁም አላያችሁም ይሄን ጎርጎራ ይመረቃል አሁን መስከረም ላይ ለአማራ ክልል እናስረክባለን። ወንጪም ያልቃል መስከረም ላይ ለኦሮሚያ ክልል እናስረክባለን። የኛ ስራ አይን መግለጥ ነው። በሪሶርስ ምክንያት በዲዛይን ምክንያት ስንት ሊለማ የሚችል ጉዳይ ታፍኖ እንዳይቀር መግለጥ ነው። ከተሰራ በኋላ ባለቤት አለው። እንጦጦም የአዲስ አበባ ነው፣ ፍሬንድሺፕም የአዲስ አበባ ነው፣ ጎርጎራም የአማራ ነው፣ ወንጪም የኦሮሚያ ነው። በተከበረው ምክር ቤት ፊት ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር እኛ ትርፋችን ገንዘባችን ህዝባችን ነው። ለዛ ነው የምንሰራው። ግን ደስ የሚለው ጉዳይ ድሮ እንሰራለን ነበር የምንለው። ይሰራሉ አይሰሩም ጥርጣሬ ነበር። አሁን ግን እናንተ ባመሰክሩም ዓለም እየነገረን እኮ ነው። የመጣ ዓለም በሙሉ ነው የሚነግረን። ለኛ የመረጃ ችግር የለብንም። የሰራነው ስራ ምን ያክል ውብ እንደሆነ አይቶ ያልመሰከረልን የለም። ታዲያ ለምንድን ነው ይሄ ሁሉ ጉዳይ የሚነሳው ሲባል ተከናወኑ ተሳካላቸው በሆነ መንገድ አድርገን ሽንቁር ፈልገን ይሄን ስኬት እናጠልሽ ብሎ የሚነሱ ምስኪን ፖለቲከኞች አሉ። እኛ እናቋርጥም። የተሰጠንን ጊዜ እናከብራለን። የተሰጣም ሪስፔክትድ ሲዝን ነው። በተቻለ መጠን ቀንና ማታ ሰርተን እናሳካለን። በዚህ አግባብ ቢታይ ጥሩ ነው። ግን ይህ ብቻ አይደለም። በመንግስት ወጌታ አዲስ አበባ ለምሳሌ 5000 ቁጠባ የሚከራይ ቤት ሰርተን ጨርሰናል። 130000 ኮንዶሚኒየም ላለፉት 5 6 8 አመታት በተለያየ ደረጃ ያሉ 130000 ኮንዶሚኒየም ጨርሰናል። አሁን እናስረክባለን በዚህ ክረምት። በመንግስት የሚሰራውን በመንግስት፣ በልመና የሚሰራውን በልመና፣ በትብብር የሚሰራውን በትብብር ተደምሮ ግን የኢትዮጵያን ደረጃ ከፍ ለማድረግ ነው። ከላይብረሪ ጀምሮ እስከ ቤተ መንግስት እናገናኛለን ብያችሁ ነበር። ጊዜ ያለው ሰው ወጥቶ ያው የቀረን በሸራተና ሳይንስ ሙዚየም መሐከል የሚያልፈው መንገድ ብቻ ነው። እየተሰራ ነው ያለው። መስከረም ላይ ያልቃል። እሱ ባልነው ልክ አስውበን እየጨረስን እንደነዚህ አይነት ስራዎች መደገፍ ካልቻል ዝም ማለት ነው የሚሻለው። ምክንያቱም አሁን አዲስ አበባ ለምሳሌ ከዳቦ በኋላ እንጀራን ሞክር ብለን 280000 እንጀራ በቀን የሚጋግሩ ፋብሪካ ሰርተናል። 280000 ይሄን በአራት በአምስት በስድስት ብናባዛው የአዲስ አበባን 20-30% ህዝብ ሳይቸገር እንጀራ ልክ እንደ ዳቦ እንዲገዛ ያስችለዋል ማለት ነው። የእንደነዚህ አይነት ድምር ስራዎች ተደምረው ነው ኢትዮጵያን ከፍ የሚያደርጉት። በስንዴም በሩዝም የምንሰራው ስራ ብቻ አይደለም። የዳ ቤት ካልፈረሰ ካልታደሰ ኢነርጂ ካላደገ ሜጋ ፕሮጀክቶች ካላለቁ የመንገድ ስራዎች ካላለቁ በሆነ ሴክተር ብቻ ሙሉ ነገር ልናመጣ አንችልም። አንዱን ይዞ ሌላውን ጥሎ አሁን አንዱን አንጠልጥሎ ሌላውን ጥሎ እድገት የሚባል ነገር አይታሰብም። ቱሪዝም ምን ያደርጋል? ቅድሚያ ይሰጠዋል ወይ? ኢኮኖሚክ ፋይዳ አለው ወይ? ቱሪዝም በዓለም ላይ ከአንድ ትሪሊየን በላይ በአመት ሀብት ይንቀሳቀስበታል። እነ ፈረንሳይ እነ ጣሊያን እኮ 100 ሚሊዮን ሰው ይጎበኛቸዋል በአመት። ግብጽ እኮ 4 ቢሊዮን ዶላር በአመት ታስገባለች።
እኛ እኮ ግማሽ ላይ አላስገባንም። አሁንስ አላከላ ብትሄዱ አልጋ የለም። ሰዎች ቢሰራላቸው ማየት ይፈልጋሉ፣ ቢሰራላቸው ማድነቅ ይፈልጋሉ። ስራው ጠፋ። አንዱ ዳጂ ነገረኝ የድሮ ሰዎች እነዚህ የድሮ ፖለቲከኞች አሁን ያለው ወጣት አንባቢ አይደለም፣ አንባቢ ድሮ ቀረ በኢሃፓ ጊዜ ቀረ ብሎ ያስባሉ አሉ። እና ኢሃፓ ትውልድ ነው። እዚህ ሲመጣ አብሮት ላይብረሪ ቁጭ ብሎ የሚያነብ ሳይሆን ተሰልፎ ወረፋ የሚጠብቀውን ህፃናት አየ። እኛ ለካ ላይብረሪ ሳንሰራ ነው ሰውን አያነብም ያልነው፣ ሲሰራለትማ ተሰልፎ ያነባል አለ ያ ሰው። እውነተኛ ሰው ነው። ሰው ጥሩ ነገር ብንሰራት መጠቀም ይችላል። ጥሩ ቢሮ ካየ መስራት ይችላል። ጥሩ ቦታ ካየ መጠቀም ይችላል። ያንን መግለጥና መስራት ነው ከኛ የሚጠበቀው። ቻይናዎች ህይወት እንደ ኦፔራ ይላሉ። ሁሉም ሚና አለው። ቱሪዝም ሚና አለው፣ ግብርና ሚና አለው፣ ኢንዱስትሪ ሚና አለው። አንዱ ከውስጡ ከቀረ ኦፔራ ይበላሻል። እድገት ከፈለግን ብዝሃ ዘርፍ መሆን አለበት፣ በሁሉም ዘርፍ። ልክ እንደ መንገድ ቱሪዝምን በበጀት ማገዝ አንችልም። መንገድ ዛሬ 23000 ኪሎ ሜትር እንገነባለን። ባለፈው ነግሬያቸዋለሁ። አቃቂ ብድር ተበድረን የቻይና መንግስት ብድር አቁሞብን መንገድ ቆሟል። እነሱን አንጠብቅም እኛን ፈታዋለን ብያችሁ ነበር። አሁን አቃቂ እኮ አንደኛውን መንገድ ጨርሰነዋል። ሄዱና ይሁት ብድሩ አልመጣም። አቃቂ ብቻ ከ20 ኪሎ ሜትር ላይ መንገድ ይሰራል። አሁን የማይቆፈር የማይሰራበት የለም። ያ በጀት ነው። ከዚያ ባሻገር ግድቦች አሉ። ብር እስክናገኝ ብለን ከምንተው ደግሞ ለቱሪዝም ምቹ ቦታዎች ቢሰራ በጣም በጣም ጠቃሚ ይሆናል። በዚህ አይን ማየት ያስፈልጋል። ነገር ግን ይሄ ስራ ጥሩ ሆኖ ሲያበቃ ሌቦች ይኖሩ ስለሚችሉ ቁጥጥር ቢደረግ ኦዲት ቢደረግ ያስፈልጋል ከሆነ በጣም ጥሩ አሰብ ነው። ምን ችግር አለው? እኛ የምንፈልገው እኮ ሌብነት እንዳይኖር አሰራሩ። ለምሳሌ ጎርጎራ ፕሮጀክት ከተወሰነ በኋላ ፕሮጀክት ኦፊስ ፕሮጀክት ኃላፊ ያለው ዘሆል ፋይናንሱ ለፕሮጀክቱ ነው የሚሄደው። የፋይናንስ ህግ ተከትሎ ይሰራል፣ ኦዲት ይደረጋል። እርካታ የሌለበት ሰው ካለ ግን የፓርላማው ስራ ባይሆንም ብትፈትሹ ደስ ይለኛል። ድጋፍ ስለሆነ በሩቅ ከምትቹ ገብታችሁ ፈትሻችሁ እዚህ ጋር ያላያችሁት ነገር አለ እዩት ብትሉ ጠቃሚ ነው ብዬ አስባለሁ። ዋናው ማረጋገጫ ግን እኛ የስራችን ፍሬ ይናገራል። የነካነው ሁሉ ያማረ ነው። የነካነው ሁሉ ውብ አድርገን ስለምንሰራ ከሌብነት ጋር ስጋት የለብንም። የሚደግፍ አካል ካለ ይደግፍ። ሁለተኛው የተቃዋሚ ፓርቲዎች ከአሁን በኋላ ኢትዮጵያ ውስጥ እንደ ከዚህ ቀድሞ ቢሮ ተቀምጦ የቢሮ ሰራተኛ መስሎ ኢትዮጵያ ማስተዳደር አይቻልም። አበለሻሽተነዋል፣ ካልቸሩን አበለሻሽተነዋል። እና አሁን መተቸት ሳይሆን እንዴት አስውባችሁ እንደምትሰሩ ብታስቡ ነው የሚሻላችሁ። ከዚህ በታች የሚሰራ መንግስት ማንም አይቀበልም። የድሃ ቤት ካላፈረስክ፣ ፓፓያ ካልተከልክ፣ ምግብ ካላጋራ ዝም ብሎ መንግስት በጀት አጽድቆ የሚል ከእንግዲህ በኋላ ኢትዮጵያውያን አይቀበሉም። የምንፈልገው እሱን ነው፣ እንዳይቀበሉ ማድረግ፣ ስታንዳርዱን ማበላሸት እና ብትዘጋጁበት ጥሩ ይሆናል። ኮንትሮባንድ በሚመለከት በጣም ትክክል ነው። ፈተና አለ፣ ችግር አለ። በምክትል ጠቅላይ ሚኒስትር የሚመራ ግብረ ኃይል አለ። የህግ አስከባሪ አካላት በጋራ ቲም ተዋቅሮ እቅድ ተይዞ ስራ ተጀምሯል። የውጭ ምርቶች ምዝገባን በጉምሩክ ተጀምሯል። ግን ችግር አለ። ለምሳሌ የአሮጌ መኪና ይቁም። ታስታውሱ ከሆነ አሮጌ መኪና ይቁም ብለን ስንጀምር በጣም ተቃውሞ ነበር። አሁን ተመልከቱ፣ አዲስ አበባ ውስጥ አሮጌ መኪና እየቀነሰ እንዴት እንደሄድ። በቅርቡ ደግሞ ነዳጅ ሪፎርም ይደረግ ሲባል እንዴት መንግስት ነዳጅ በሞባይል መኒ ይገዛ ይላል ብሎ ሁከት ለመፍጠር የነበረው ጉዳይ ይገርማል። ነዳጅ $4 ቢሊዮን ነው የምንገዛው። ኤክስፖርት ብናደርገው ሲበዛ $4 ቢሊዮን ነው። ኢትዮጵያ አመጣ ሽጣ ያመጣችውን ዶላር በሙሉ ነዳጅ እየገዛ ለጎረቤት ሀገራት ሁሉ ሲሳይ እንዲሆን መፍቀድ እንዴት ትክክል ይሆን? ለዛ ነው የነዳጅ ሽያጭ ኦቶሜት ይደረግ የተባለው። ምን አመጣ? ይደንቃችኋል። በየአመቱ የነዳጅ ፍጆታ በ10 እና ከ10% በላይ ያድግ ነበር ኢትዮጵያ ውስጥ ባለፉት አመታት። በየአመቱ 10 ያድጋል። ዘንድሮ በ3% ቀነሰ። ሲደመር 13% ሴቭ አደረግን ማለት ነው። ያድግ የነበረውንና የቀነሰውን ስታስቡት ለምንድን ነው አላግባብ ይሄድ የነበረው ተያዘ? ግን ገና ነው። አሁን
ገና ነው በዚያ መንገድ ኮንትሮባንድን ማጠናከርና ኢንፎርማል ማርኬቱን መግራት ያስፈልጋል በድምሩ በጀቱን በሚመለከት የዘንድሮ በጀት ያዝ ነው አንደኛ እዳችን ለመቀነስ 30% በቂ አይደለም ከ30 እናውርደውና እዳቅ መሳላ እንዲያግዘን ኢምፖርት ኤክስፖርት መካከለ ያለው ልዩነት ለማጥበብ ገና ይቀርዋል ተሻሽሏል ግን ይቀርዋል እናጠባለን ገቢና ወጪ መካከል ያለውን ዲፈረንስ ማጥበብ አለብን እነዚህ ጉዳዮች ካልተገሩ ማክሮ ኢምባላንሱ ይቀጥላል ኢንፍሌሽን ዘንድሮ ትንሽ ውጤት አግኝተናል በሚቀጥለው አመት ማጠናከር አለብን ፕሮዳክቲቪቲ ያሳድገን ጠንካራ ፊስካል ፖሊሲ ተከትለን ኢንፍሌሽን መቀነስ አለብን የሚሉ ነገሮች ከግምት ያስገባ ነው በጀቱ የቀረበው በበጀት የተደገፈው 801 ቢሊዮን ብር ነው ከዚህ ውስጥ ለመደበኛ 369 ቢሊዮን ተይዟል መደበኛ ሲባል ግን ለእዳ ክፍያ ለማዳበሪያ ግዢ ለአደጋ መከላከል ጭምር ማለት ነው መደበኛ ሲባል ደሞዝ ብቻ አይደለም እዳ ክፍያም እዛ ውስጥ ነው ያለው 63%ቱን ሚይዘው እዳ ክፍያ ማዳበሪያና የስጋት አደጋ መከላከል ያካትታል በካፒታል 203.9 ቢሊዮን ነው ያዝነው ለክልል 214 ቢሊዮን ብር ይሄ ጋራ ገቢ አይጨምርም የጋራ ገቢ በብዙ ጥፍ አድጓል እንደምታውቁት በጦርነት ለተጎዱ ከሌሎች ሶርሶች ከመናገኘው ተጨማሪ 20 ቢሊዮን ገደማ ይዘናል ለዘላቂ ልማት 4 ቢሊዮን ይዘናል ደህነት ተኮር አይደለም ተባለው አብዛኛው የኛ በጀት ደህነት ተኮር ላይ ያተኮረ ለምሳሌ ግብርና 3.2 ቢሊዮን ተጨማሪ ከፕራይቬት ሴክተር ከባንክ ከሚገኘው ብድር ተጨማሪ በበጀት 3.2 ቢሊዮን ተጨማሪ አለው ጤናም ቅድም ተነሳው በዚህ አመት 3 ቢሊዮን የሚጠጋ ተጨማሪ ሀብት ተበጅቶለታል ውሃ 2.2 ቢሊዮን መንገድ 2 ቢሊዮን ገደማ ተጨማሪ ሀብት ቀርቦላቸዋል የተሰረዘ ፕሮጀክት የለም ከያዝነው የሰረዝነው የለም የያዝነውን ለመጨረስ የሚያስችል በጀት ይዘናል ነገር ግን ብዙ የሚጠበቁ ከዓለም አቀፍ ተቋማት የሚጠበቁ ገንዘቦች አሉ እነሱ እንደ ከዚህ ቀደም በመላመት ሲመጣ ብለን ከምንይዝ አሁን ባለን አቅም እንያዝና ከመጣ በስድስት ወር አቅርበን ለምክር ቤት ሪቫይዝ እናደርጋለን አሁን ግን ሰብሰብ አድርገን ያሉን ስብራቶች በሚገራ መንገድ ብናቀርበው ይሻላል ብለን በብዙ ጭቅጭቅና ንግግር ጊዜ ወስዶ የቀረበ በጀት ስለሆነ የተከበረው ምክር ቤት አላማውንና ሁለተኛውን የሪፎርም እቅድ ማሻሻያ እቅዱን ለማሳካት ታስቦ የቀረበ መሆኑን ከግምት አስገብቶ ቢያጸድቀው መልካም ነው ብዬ አስባለሁ። ከሰላምና ጸጥታ ጋር ተያይዞ የተነሱ በርካታ ጥያቄዎች አሉ። እንግዲህ የተከበረው ምክር ቤት እንደሚገነዘበው በአንድ በኩል የህግ የበላይነት በሌላ በኩል ሰብአዊ መብት ሁለት ኤክስትሪም አስተባዎች ናቸው። በሰብአዊ መብትና በህግ የበላይነት መካከል ሚዛን መጠበቅ ካልቻል አንዱ ያጋድልና ጥፋት ያስከትላል። በሌላ መንገድ ሀገራዊ አንድነት በጋራ መኖር ቡድናዊ ማንነት ማጉላት ቡድናዊ ማንነትና ሀገራዊ አንድነትን እንዴት ማስታርቀን ሚዛን ጠብቀን ምን ሄደው አንዱ ሲጎላና አንዱ ሲኮስስ ግንጥል ተረኮች የበዙ የወል የሆነው ተረክና ፍላጎት ይቀጭጫል ግንጥል ተረክ ደግሞ የሀገራነት ያናውዛል አይሆንም በወል ተረክ ብቻ ነው ኢትዮጵያን የምናጸናው የሚሉ ባላንስ የሚፈልጉ ጉዳዮች አሉ። ከጦርነት ይልቅ ሰላምን አብዝቶ የሚፈልግ ከበቀል ይልቅ ይቅርታን የሚያስብ በትናንትና በደል ከመቆዘም ወደፊት የሚያይ ከግጭት ይልቅ እርቅን የሚፈልግ ቡድን መንግስት አገር ካለ የስኬት መንገድ ጀምሯል ማለት ነው። ከዚህ ቀደም ብያለሁ ዛሬም ቢሆን የጦርነት ሐሳብ የሚጎስሙ ሰዎች ሄደው የሚዋጉ አይደሉም። መላው የኢትዮጵያ ህዝብ ማወቅ ያለበት ጦርነት ጦርነት ብሎ የሚናገር ሰው ካለ ግንባር አካባቢ አታዩትም የደሃሊ ለማስጨረስ ነው ከየትም ቦታ ይሁን ከየትኛውም ጫፍ ይሁን
ሰው ዝም ብሎ ሲቀሰቀስ መከተል ተገቢ አይሆንም። ሰላም አውንታው ያመለካከት ይፈልጋል። ሰላም በነጻም ይገኝ አይደለም፣ በስራ በኢንቨስትመንት የሚገኝ ጉዳይ ነው። የመተማመን ዘር፣ የመከባበር ዘር፣ የይቅርታን ዘር ያልዘራ ሰው የሰላም አዝመራ ማጨድ አይችልም። ጥርጣሬ እየነዛን፣ ስድብ እየነዛን፣ መናናቅ እየነዛን ሰላም ብንል አብሮ አይሄድም። ሰላም መከባበር ይፈልጋል፣ መተጋገዝ ይፈልጋል፣ አንዱ ለአንዱ መተውን ይፈልጋል። ይህን ሁሉም ሰው ካደረገው ብቻ ነው የተሟላ ሰላም ልናገኝ የምንችለው። የስኬታችን ሁሉ መሰረት ሰላምን አብዝቶ መፈለግ መሆን አለበት። ጦርነት ዝም ተብሎ በአንድ ቀን ብስጭት የሚጀምር ጉዳይ አይደለም። ዝም ተብሎ የሚተው ጉዳይም አይደለም። እንዲሁ ዝም ተብሎ የሚረሳ ጉዳይም አይደለም። አንዴ አትጀምረው፣ ከጀመርከው ማቆሙ መከራ ነው። ብታቆሙ መርሳት ችግር ነው። ብዙ ቁስል አለው፣ ብዙ ጥፋት አለው። በእኔ እምነት በቂ ጦርነት አካሄደናል እንደ ሀገር ባለፉት 100 ዓመታት። ከለውጡ በኋላም ከበቂ በላይ አድርገናል። ከበቂ በላይ እንደተባለው የቲፒኤልኤፍ እና የብልጽግና ችግር ከነበረ አብኖች የት ነበራችሁ? ለምን አታስታርቁም ነበር የሚል ጥያቄ አብሮ ይነሳል። አስታራቂ ሲጠፋ ነው ግጭት የሚበዛው እና ድግሱን ስናፋፍም ቆይተን አሁን ጉዳዩን ለተወሰነ ወገን መስጠት ሳይሆን ግጭት ጥሩ አይደለም። ማንም የሚጀምረው ማን ጥሩ አይደለም፣ ጥፋት ነው። ነገር ግን ከጦርነት በኋላ ኢትዮጵያ የእፎይታ ጊዜ ትፈልጋለች። የግምገማ ጊዜ አሁን እንዴት ተጀመረ፣ እነማን ጀመሩ፣ እነማን ደገሱ፣ እነማን አዋጉ፣ እነማን አስጨረሱ፣ እነማን ደግሞ አሁን ተቀምጦ ይቀልዳሉ ቢለውን መገምገም ይፈልጋል። ግምገማ ያስፈልገዋል ኪሳራና ጥቅሙን ለማወቅ። ለነገሩ የባለፈውን ሳንገመግም እንደተባለው አዳዲስ ጦርነቶች ነው የሚታሰቡት፣ ግን መገምገም ይፈልጋል። ከግምገማ በኋላ መልሶ ግንባታ ያስፈልጋል። መሰረተ ልማት ላይ በጣም ሰፊ ስራ ያስፈልጋል። የትርክት ለውጥ ያስፈልጋል። አሁንም የወያኔ ምናምን የብልጽግና ምናምን ካል ሰላም አይመጣም። ትርክት መቀየር አለበት። ሰላም ከፈለግ ንግግርን መግራት አለበት። ሁለት ችግር ነው ያለው ወያኔን በሚመለከት። በአንድ በኩል የትግራይ ህዝብ የኢትዮጵያ አካል ነው፣ ኢትዮጵያ አንድነቷ መጠበቅ አለበት፣ መገንጠል አይፈቀድም፣ መገንጠል አንፈልግም እንላለን። ይሄ ጥሩ ሀሳብ ነው። መገንጠል የማንፈልግ ከሆነ የትግራይ ህዝብ የኢትዮጵያ አካል ከሆነ ደግሞ ማንኛውም ኢትዮጵያዊ የሚኖረውን መብት እንዲያገኝ ማሰብ አለብን። ሰከንደሪ ዜጋ ሆኖ መኖር አይችልም። ኑር ከኛ ጋር ስንለው መብቱንም የምናከብር መሆን አለብን። ይህን ደግሞ ቀዳሚ ተናጋሪ መሆን ያለብን አንድ መሆን አለብን የምንል ሰዎች ነው። እኔ የኢትዮጵያ አንድነት ስለምፈልግ ትግራዩ አሪውም ጸማዩም በእኩል ይኖርባት ኢትዮጵያ እንፈልጋለን። ይህን ቀድመ ሳታደርግ በአንድ በኩል እየገፋ በሌላ በኩል ከኔ ጋር ቆይ ብትል አብሮ አይሄድም። የምንወስዳቸው እርምጃዎች በሙሉ አብረን መቆየት ያለውን ትሩፋት ለማሳየት ነው። ይሄ የሁላችንም ስራ መሆን ይኖርበታል። ቀጥሎ ዲዲአር ነው። የታጠቁ ሰዎች ካልፈቱ፣ ካልሰለጠኑ፣ ስራ ካልያዙ በየትኛውም ሰዓት ሊሸፍቱ ቅድም ሲነሳ እንደነበረው 2-3 ሰው እያገቱ ሊያስቸግሩ ይችላሉ። ዲዲአር ኢምፖርታንት ነው። እነዚህን ጉዳዮች ከእፎይታ በኋላ መስራት አለበት። ሶስተኛ ተጠያቂነት ነው። ተጠያቂነት ትራንዚሽናል ጀስቲስ እንደተቀመጠው ወንጀል የሰሩ ሰዎች መጠየቅ አለባቸው። ይሄ ግን በአንድ ቀን የሚከወን ነገር አይደለም። ሰፊ ስራ ይፈልጋል። በእኛ በኩል ከስምምነቱ በኋላ ቃል የገባናቸውን ለመፈጸም በከፍተኛ ፍጥነት ነው የሄድነው። ለጦርነት ከአቅም በላይ ሲሆንና ሲወሰን በሙሉ ልብ እንደሰራ ነው ሁሉ። አሁን ደግሞ ሰላም ሲመጣ በሙሉ ልብ ነው የምንሰራው፣ መሀል ላይ አንጫወትም። ሰላም በሙሉ ልብ እንሰራለን። ሰላም ከአቅማችን በላይ ሆኖ ከእጃችን ከወጣ ራሳችን ለመከላከልም እንደዚሁ እንሰራለን። ለምሳሌ ትግራይ ልክ እርቁ እንደመጣ ከፍተኛ አመራሮች ላክን። አስደንጋጭ ነበረ፣ ግን እኛ እንፈልገዋለን ሰላሙን
የሚያስከፍል ዋጋ ካለው መቀበል ይችላልና አስባለን። ሰርቪስ ላይ፣ ባንክ ላይ፣ አየር መንገድ ላይ፣ መብራት ላይ፣ ቴሌ ላይ፣ መንገድ ላይ ቴሌ ብቻ በአማራ በአፋርና በትግራይ ከ1000 ኪሎ ሜትር በላይ ፋይበሮቲክስ ተጠግኗል። እንዶ አንድ ቀን ኦፍ አንድ ቀን ኦን አይምሰላችሁ ሲበጣጥስ የከረመውን መጠገን ሀብት ማፍሰስ ይጠይቃል። ስራው ተደርጓል። ሰርቪሶች ላይ እስረኛ መፍታት ታስታውሳላችሁ። እንዴት እስረኛ ይፈታል የሚል ጩኸት ነበር። እኛ እስረኞች ተፈተውም ሰላም ከመጣልን እሰየው ብለን የፈታ ነው። ለሰላም ሲባል የተከፈለ ዋጋ ነው። ያ መተማመንን የሚያመጣ ከሆነ ሰላም ስለሚሻል በንጽጽር የበለጠውን ለመውሰድ ማለት ነው። የቲፒኤልኤፍ አሸባሪነት ይነሳ ሲባል ያው ታስታውሳላችሁ። ያን ያደረግነው ለምንድን ነው? ሞር ተማምነን ግለሰቦች ጠይቀን ሰላም ይሻላል ብለን ስላሰብን። አሁን ዩኒቨርሲቲዎች፣ ሆስፒታሎች፣ ሁሉም ክልል እየደገፈ በጎ አድራጊ ድርጅቶች እየደገፉ መንግስት እየደገፈ መልሶ የሚገባበትን የሚገነባበትን መንገድ በከፍተኛ ጥረት እየሰራ ነው። ይሄ ተጠናቶ ይቀጥላል። ባለፈው 6 ወር ለሰላሙ የሄድነው ርቀት እጅግ በጣም ብዙ ነው። በጣም ብዙ ነው፣ ግን ሙሉ አይደለም። ሙሉ አይደለም። የገነባነው ትምህርት ቤትም ገና ነው፣ ሙሉ አይደለም። መብራቱም ገና ነው፣ ስልኩም ገና ነው። ስራ ይፈልጋል። ጀመርን በጥሩ ኢንቴንሽን ነው እንጂ 100% ችግር ተፈታ ማለት አይደለም። ገና ብዙ ጥረት ይፈልጋል። እንኳን በትግራይ ክልል በአማራና በአፋርም ክልል ገና ብዙ ስራ ይጠበቅብናል። ገና ነው፣ ጥፋቱ ብዙ ስለሆነ። ግን ይሄ ብቻ አይደለም። የተፈናቀሉ ዜጎች አሉ፣ መመለስ ያለባቸው። ከኦሮሚያ የተፈናቀሉ አማሮች፣ ከአማራ የተፈናቀሉ ትግሬዎች፣ ከጉራጌ የተፈናቀሉ የሆኑ ጎሳዎች፣ የተፈናቀሉ ሰዎች ኢትዮጵያውያን ወደ ቀያቸው መመለስ አለባቸው። ኢትዮጵያውያንን መሸከም የማይችል የትኛውም የኢትዮጵያ ግዛት መኖር የለበትም። ይሄ ትክክል አይደለም። ሁለት ችግር ነው ያለው። አንዱ በተፈናቃይ ይነግዳል፣ ተፈናቃይ አንቆ ይዞ በእነሱም ይነግዳል ላለመመለስ። ሁለተኛ ሰው ሲፈናቀል የሚሰፋለት ይመስለዋል። አይሰፋም። ወንድም ወንድምን አፈናቅሎ አይሰፋለትም። ኢትዮጵያ መሬት ችግር የለባትም። ከበቂ በላይ ለኢትዮጵያውያን የሚበቃ ቦታ አለን። በየትኛውም ክልል የቦታ ችግር የለም። ኢንፍራስትራክቸር ችግር ሊሆን ይችላል። የተፈናቀሉ ዜጎችን መመለስ የሁላችን የቤት ስራ መሆን አለበት በሁሉም ቦታ። ከዚያ በኋላስ የታጠቁ ሰዎች ማስፈታት አለብን። ለምን? የታጠቀ ሰው እያለ ይሄ ቦታ ይገባኛል አይገባኝም የሚል ከንግግር አልፎ ግጭት ቀስቃሽ ስለሚሆን ሰው ትጥቅ ፈቶ በህግ አግባብ ወደ እነዛ ጉዳዮች እንዲገባ ማድረግ ያስፈልጋል። የይገባኛል ጥያቄ የሚነሳባቸው ቦታዎች በአማራና ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ የነበሩ ቦታዎች አሉ። ይሄን በተለይ ታላቁ የአማራ ህዝብ፣ የትግራይ ህዝብ በሰከነ መንገድ እንዲያየው እመክራለሁ። በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላል። ሲዳማ ላይ አድርገነዋል፣ ደቡብ ምዕራብ አድርገነዋል፣ ትናንት አድርገናል፣ ወስነናል። በሰከነ መንገድ ሰዎች ወስነው ሰው ሳይሞት ማድረግ ይቻላል። ከዚያ ውጭ ያለው አማራጭ ጥሩ አይደለም፣ ጥሩ አይደለም። ጥቅም የለውም መነጣጠቅም፣ ጥሩ የለውም፣ ጥቅም የለውም። ዘላቂ ሰላም ማምጣት አማራን እንዳለ ቆርጦ ከትግራይ ግሩትና ማንሳት አይቻልም። ትግራይም እንደዚህ ተፈጥሮ አብሮ የሚኖር ህዝብ ነው። ዋናው አስፈላጊ ነገር ሰላም። ይህን ታሳቢ አድርገን በሰከነ መንገድ በውይይት የተፈናቀለውን መልሰን፣ የተጎዳውን ጠግነን፣ የተጣለውን አስታርቀን፣ በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ በልበ ሰፊነት ካልሰራን በስተቀረ ጥፋት ነው። ብንዋጋም ዘላቂ ድል አናመጣም። ታውቃላችሁ ሁላችሁም፣ ዚያድ ባሬ አዋሽ አርባ ደርሶ ነበር። አዋሽ አርባ ደረሰ ማለት አዋሽ አርባ ለዘላለም ወሰደ ማለት አይደለም። በሆነ ጊዜ የሆነ ሰው ሊይዝ ይችላል፣ ይቀያየራል። ዘላቂ ሰላም ህጋዊ መንገድ መከተል ግን ጥቅም ይኖረዋል። ኢትዮጵያውያን ምክር እንግዳ ነው ይላሉ።
ምክር እንግዳ ነው ከጋበዙት ያድራል አሊያ ግን ጥሎ ይሄዳል መመካከር ጥሩ ነው መስከን ጥሩ ነው በህጋዊ መንገድ ማየትም በጣም ጠቃሚ ይሆናል ያን አድርገን እንዶ ከዚህም ከዚያም ያለውን እንትን ማርገብ ያስፈልጋል ጦርነት ለማንኛውም የኢትዮጵያ ክፍል አይጠቅምም ማንንም የሚጋጭ ኃይል ስሙ ብዙ ቢሆንም ከኢትዮጵያ መንግስት ጋር ተነጋግሮ በሰጥቶ መቀበል መርህ ህግ ተከትሎ ሊስማማ ፍላጎት ካለው የኢትዮጵያ መንግስት እጁን ዘርግቶ ይቀበላል በቲፒኤልኤፍ አሳይተናል ይሄ በግንቦት ሰባት አሳይተናል ከዚህ ቀደም በወነግ አሳይተናል ብዙ ፓርቲዎች እኮ መጥተው ኢትዮጵያ ውስጥ እኛ የምንፈልገው ሰላም ነው ለዚህ ነው ካቢኔያችንም የልዩ ልዩ ፓርቲ አመራሮች ያሉበት ካቢኔ የሆነበት ምክንያት ከምንባላ በጋራ ብንሰራ ይሻላል ብለን እዚህ ላይ ታሳቢ ተደረገ ብዬ ማነሳው ጉዳይ ከጦርነት በኋላ ያሉ ስራዎች አታካሽ ናቸው ቀላል ስራዎች አይደሉም አሜሪካን ሀገር በ19ኛው ክፍለ ዘመን ሰሜንና ደቡብ ተዋግተዋል ታቃላችሁላችሁ ጦርነት ካበቃ በኋላ ተስማምተው አንድ ሀገር መስለው ለመሄድ 12 አመት ፈጀባቸው አሜሪካኖች ከጦርነት በኋላ በማግስቱ ወርቅ የሚባል ነገር የለም በማግስቱ መታመን የሚባል ነገር ስራ ይፈልጋል ስፔን ብንወስድ ከ1936 እስከ 39 ባለው ውጊያ ከተዋጉ በኋላ 38 አመት ፈጀባቸው ተስማምተው ተግባብተው እንደ አንድ ሀገር ዜጋ አብሮ ለመኖር ቁርሾ ለትውልድ ይሸጋገራል ቀላል አይደለም በአፍሪካም በናይጄሪያ በአንጎላ በኢትዮጵያ ብዙ ሀገር ማየት ይችላልላችሁ ተጣላን ታረቀን አለቀ የሚባል ነገር የለም ይቀጥላል ነገርየው ይሄንን ስራ ሁሉም ከግምት ቢያስገባ ጥሩ ነው የተቆጡ ክልሎች በሚመለከት በበጀት ከያዙት ተጨማሪ መልሶ ለማቋቋም በጣም በርካታ ዜጎች የዲያስፖራ አባላት የኢትዮጵያ ሀብታሞች በጎ አድራጊ ድርጅቶች የተራድኦ ድርጅቶች በጣም ብዙ ረድተዋል መንግስትም ያቅሙን እየሞከረ ነው ያለው ይሄ ይቀጥላል ከጥቅምት ወር ወዲህ ብቻ በአፋር በአማራና በትግራይ ክልል 370 ሺህ ቶን የምግብ እርዳታ ሄዷል ባለፉት ወራት ማለት በጣም ብዙ እርዳታ ነው ሄደው በአስር ክልሎች 4.6 ሚሊዮን የተፈናቀሉ ዜጎች ነበሩ ከዚህ ውስጥ 3.5 ሚሊዮን ገደማ ተመልሰው ተቋቁመዋል 1 ሚሊዮን ከፍ ያለ አለናው እነዚህ በየትኛውም ክልል ያልተፈናቃዮች ኢትዮጵያ ውስጥ የፈለጉበት ቦታ ሄደው መኖር እንዲችሉ የበኩላችንን ሚና መጫወት ያስፈልጋል ነበርበት ቦታ መመለስ አለባቸው መድረግ አለባቸው ሀገራቸው ነው ይሄ ሁሉም ከልቡ አምኖ የሚሰራ መሆን አለበት አፈናቅሎ ማስፋት ስለማይቻል በተለይ በኦሮሚያና በአማራ መካከል የተፈናቀሉ ሰዎች ሁለቱ ክልሎች አግሬሲቭሊ ሰርተው ማስተካከል ይችላሉ ቢኮዝ የኦሮሞና የአማራ ህዝብ አብሮ ለመኖር ችግር የለበትም አብሮ ለመኖር ችግር ያለበት የኦሮሞና የአማራ ፖለቲከኛ ነው እንጂ የኦሮሞና የአማራ ህዝብ ችግር የለበትም እየኖረ ነው ይኖራል ይህንን በፈጠነ መንገድ መፍታት ጠቃሚ ይሆናል አለበለዚያ ጉዳይ የተባባሰ ሄዶ ችግሩ ለሁላችንም አደገኛ ይሆናል እዚህ ጋር ሁለት መታረም ያለባቸው ጉዳዮች አሉ የተከበረው ምክር ቤት ክረምቱንም ሲሄድ ቢሰራበት በየማስበው ሁለት ጉዳዮች አሉ አንደኛ ኢትዮጵያ ውስጥ የተጎጂነት ስነልቦና ማጉላት ተጎዳው የሚል ነገር በጣም ማጉላት ልማድ እየሆነ መጥቷል ከሶሻል ሚዲያው ጋር ተያይዞ ሁለተኛው ጠባቂነት ተረጂነት 1 ሚሊዮን ሲፈናቀል 10 ሚሊዮን 1 ሚሊዮን ሲራብ 20 ሚሊዮን ለተረጂነት ብሎ ቁጥሩን በጣም ማጋነንና ሶሳይቲው ሰርቶ ታግሎ እንዲያሸንፍ ሳይሆን ቁጭ ብሎ እርዳታ እንዲጠብቅ የሚያደርግ በሂደት ጎጂ ለጊዜው ጠቃሚ ይመስላል በሂደት ጎጂ የሆኑ ዝንባሌዎች አሉ። አንድ ታሪክ አንሳላችሁ። ኢትዮጵያ ውስጥ የዛሬ 100 ዓመትም 500 ዓመትም አልፎ አልፎ ድርቅ ያጋጥማል። አዲስ ጉዳይ አይደለም። ግን ቆላ ድርቅ ሲያጋጥመው ደጋ ወንድሞቹ ጋር ሄዶ ያሳልፋል ጊዜው ባለፈው አመት ሶማሌ ክልል ላይ ታጭዋል ታቹ ድርቅ መጣ ወደ ላይ ወጥተው አለፉት ዘንድሮ ቦረና አርሲ ባይድረስ መጣዋል ያ ነበር የኢትዮጵያ ባህል በንጉሱ ጊዜ ፖለቲካ ሆነ ድርቅ መጣና መንግስት ደበቀ ድርቁን የሚል ፖለቲካ ልክ እንዳሁኑ አክቲቪስቶች አሟሟቁት ከዚያ በኋላ መንግስታት አልደበኩም ለማለት የተራበባቸውን ሰዎች ያጋነኑ መናገር ጀመሩ
لماين كابالي لماين ولدا لماين كلتا فترة إثيوبيا أرسل مبلغ نيتا كتاتا إيه كالتشر على جنيا سلونا بتشالا متن يا تاغوجنا تبدين سلبونا يكا نسن تتاكينا يكا نسن تاباكينا يكا نسن بنيت ترونو بورونا بالفوس الدستورس النووي دركنا براونس اندي ياتي دانيال ودفيت هاو ريجيشن سيسفا فارمو ليتوشي متر كاكاويلي ونجلا سومالي ما فارم من دزيو بزياك باب شجر سيغرمن فاتن كشجر وطن راساتين ودمشال ميدا لبننجي بقت عينت لما يمون ترو بهل سلال هنا كيف كبروا مكربيت كزيان صار بيعجز ترونه إذا تعطوا قامات غير ملكت يا ونانتم بترجع قامات أيك أشوار مفرس على بيت يوهايل هزوم بيجي مدرك ويانا سانة بير مكنياتو صوستنا عندنا حق قوي نتنا حق من قصاي دقافي اللو لما سالي وتدر وتدر أسرالك أم سالك آ متوالك أمي بال ما رجعلو بوليس مي راسو ما رجعلو ليوائل كنيلو، إذا درج جو شالك أبدا كير لونو كن، يعني يراس هو يي مسدتو مارك غاير، يغاير نشجر على ده، ثلث تاني هابتنو، بامارنا بورمي أبتشا بيليونز ميو تاولزي، بعد بقول دمود مكفدال جالن، تمرتبيت يللم، من أمني يال، بيدا بقول دمو كات ماشين بلاي، هابت لليوائل يا فسسن لما تنارجع قد أنجيل، هابتي قدر، بزبوتا يتمرتبيت شجر على. تنات أبيات شجرال، يان مفتات ياسفل لقال، سوستينيا هجراي عندنات، إثيوبيا وسماليك الليل، بوالان تجراي، أهم بسودان دم التايوت، إنيام كون أفريقيا عندن، براش شام بكربون سما تشوت، إثاتة كهايل سينور، يا هجرا عندنات لاي، أدا غاس لما ياسكتل، إنيا لمو بعارا من أورن سلام من فلق، إيه نهايل، بهجاي من غير بالناس تكاك كلاو، إسرت أنا. إذا درج حيل نميتك مو يمين السابين يا ينبرو يتسرعوا بنقرأ تلاي السودان بتأم وباقرنو بتأم تروز بوش يارلو بتأقرنو بوند ما شو كاكلت فترة قتشت كارتوم بكفتني يا قداتوس تجيني علىش قرب ملص لنسن ملكت ينجا وجا باير مكالين أديغراتن أكسومن على فرسهم بزوك السوشي نبرو يعني إذا سمعك تاهم غير ما ننسو مكالي هيدو الدقرات هيدو زيكة تناوست وقيا اللي مالت عايشل إيه ننت نكاكي إنا هزباوي النت عرمي أسا يو ديسيبلين بتاعم مارنك ياسفل لغال ما تفاتي تشالال بقلي بكتاك زي قن يلا مزبنو ما تفاتي يلا بتن ميلو نزباوي النت بتالي بتالي أهون سودان لك عيين بوهالا عرميون ماكبر مارنك ياسفل لغال إيه مارنك إنا ماكبر نو لمادي يهونا نغم شكرس ياقاتمن أنك أكاد أقام إنديور ماسجلو. نهينن غرامن قد مانسات فلقال. ليو عيلن بين ملكت بنبرات شواستواسو. بزوق جزوال. بزور ارتوال. زنبلون دوا هجاير اللي من نات ثبتة نيبال هاي لا رجلم. بس يا مكنيات جزي وسدان سنو وعي كويتن. عطنتن. بس راس في الصامي توعيتن. تسمعتن. كوميتي الدرايتن. كلهم كذلا وعيتن بهجننا بسرعات نهين نبت عندنا كلوش بالتك بامانجا يروح بتاعكن بس من نتنهين عند توالو أمارة مسفتات سومالي أنا مسفتات هالن بديفن إثيوبيا اللي يوهايل تدك فتو سلطنو وين مكلاكيا وين فيدرال بوليس وين دمو يكذل بوليس عندي هون يتفاي بتن على تبال إيه دمو إن أنت متى جاكين برا إذا باكين تجاكين برا لاعر عندنا تكامي غوداي يمشلين يا أهون يالله بدرجة بزوركة تيرنا غني كرنا عندنا نشيشة غوي دبكو من أمنو تشالو غنا ياتنا من ناس تكاكلات شوال مولو أمور يالله كسرار اللهم تناتو تشالون يايي ناس تكاكلان سرابو ناي قارتو إثيوبيا وست كفيدرال بوليس كمكلاكيا ككلل بوليس كتسات أشوا فتنو أدم أبى تناك أمي بالفورس ويش يالله illegal سراويت يتأتك حيل درجة بدرجة بهج ودسراتي قبل هي كالجبا بيتين يوم ساعات شكر مفترض سلام مايكر يالله كهيد هي نيمسلو كلوت ودي فتنا بس توال شكر الله تبالو ونحن فتنا بس توال قندمو فتناو يادك كمان أدلنا اندورك أتنكر يا وطن تقامات هي كنبان إقاميت قتي يا متن إثيوبيا تفرس على إثيوبيا تبتن على إثيوبيا تبالو قطع أرتوها وإثيوبيا نفرس ما تفرس أكره هنا
ብቻ አይደለም እኮ ዛሬ በጎይታ ጋር በተፈጠረው ችግር በጣም ብዙ የቂ ሰዎች ከበነጽጽ ኢትዮጵያ ሰላማዊና የተሻለ ኑሮ ያለባት ሀገር ስለሆነ ኢትዮጵያን እንምጣው ጥያቄ ያቀርባሉ ዛሬ እና ችግር አለ ችግሩ ግን ያጠፋን አይደለም የችግሩ መንስኤ ፖለቲካዊ ኢኮኖሚያዊ ነው ፖለቲካዊ ጽንፍ ያዘ ፖለቲካ እኔ ብቻ ነኝ መራው እኔ ካልመራው ምርጫ ይፍረስ እኔ ካልመራው ፓርላማ ይበተን የሚል አስተሳሰብ ያለበት ጽንፍ ይወጣ ቲንኪንግ ነው አንዱ ፖለቲካን በዲሲፕሊን በስርዓት ማየት ሳይሆን ከራስ ፍላጎት ጋር ብቻ ያያይዞ ማየት ሁለተኛው የወል ኡነት ማጣት ነው የራስን ሰፈር ኡነት የኢትዮጵያ ኡነት አርገ መሳልና ማሰብ ነው ያደገኛ ነገር ለዚህ ተብሎ አቅዶ መረበሻል አቅዶ አስቦ ተዘጋጅቶ ገንዘብ አዋጥቶ ሚዲያ አዋቅሮ መረበሻል በፍቅር ሳይሆን በጥላቻ መሰብሰባል ስለሚጠሉት ወገን ይሰበሰባል ስለሚወዱት አላማ አይደለም ይሰበሰቡት ሰው ጠልተ ብትሰበሰብ ያ ሰው ሲጠፋ ትባላለህ ለምትወዱ አላማ ለኢትዮጵያ ህዝብ ሲሆን ግን የጸናም ይሻገር የሚቀጥል ይሆናል ይሄ ፖለቲካል ችግር ነው ኢኮኖሚውስ ቀድሞ ተሰራጥነት በጣም ችግር አለ እንደ ስራ መስክ ነው ማፈን መቀማት ስራ መስክ ነው ይሄን ብዙ ሙከራዎች የተደረገ ይገኛል ለምሳሌ በኦሮሚያና በአማራ የተባለው ከሁለቱ ክልሎች ብዙ አመራሮች ውይይት ተደርጓል ሙራን ውይይት አድርገዋል በአዳማ በባህር ዳር ውይይት ሲካሄድ ነው በሰላም ሚኒስቴር እነዚህ ውይይቶች የበለጠ መቃረብ ያመጡ እንዳሉ መረጃ አለኝ ኢንክሉሲቭ ናሽናል ዲያሎጉ ደግሞ ስራ ጀምሯል እሱን ሁላችንም እንደቀረበው ፕሮፖዛል ሁላችንም ደግፈን ውይይት አብዝተን የጎደለውን ሞልተን የማንጠግነውን ነገር ካለ ይቅርታ ተባብለን ለልጆቻችን ለሀገራችን ስንል ወደፊት መራመድ ይኖርብናል ያንን ካደረግን ተቃሚ ይሆናል እነዚህ በየቦታው ያሉ ሽፍቶች በሚመለከት ግን የሚናገሩት ለህዝባቸው ነጻነት ለህዝባቸው ጥቅም ለህዝባቸው የተሻለ ነገር እንደሚታገሉ ይናገራሉ ያን ህዝብ መልሰው ግን ያፍናሉ ይይዛሉ ይገላሉ ህዝብ የሚዘርፍ ሽፍታ የህዝብ ነጻ አውጪ ሊሆን አይችልም ከአንድ ዳመና ሁለት መብረቅ ሊወጣ አይችልም ከሽፍታ ሆነ ከዘረፍክ ምንም በተፈራና በደረጅ ጥፋት ብቻ ነው የሚሆነው ያን በእኛ በኩል የሚሰራውን መስራት ይኖርብናል በነሱ በኩል ህግ ማስከበርና እንዲሁም በድርድር የሚመለስ ካለም ይያዩ መሄድ ጠቃሚ ይሆናል ሚዲያ እንደተባለው ነው በኢትዮጵያ ብቻ አይደለም ሰሞኑን ሰምታችኋል ፈረንሳይ ችግር ነበር በአውሮፓ ምድር በፈረንሳይ ሀገር ለመጀመሪያ ጊዜ ኢንተርኔት እንዲቋረጥ ተወሰነው ይሄ አፍሪካ የተለመደ ነው በምዕራቡ ዓለም ብዙም አልነበረም አምና አቻምና በነበረው አሜሪካ በነበረው ችግር 150 ደረጃ የሚጠጋ አክቲቪስቶች ታስረዋል ሚዲያውን ላልተገባ ነገር መጠቀም የሀገርን ቀብድ ያሲያዙ የሚነግዱ ነጋዴዎች መበራከት ቴክኖሎጂውን ለከፋ ነገር መጠቀም አስፋፍቷል እነዚህ በፖለቲካ ነፍስ ያላወቁ ግን እድሜያቸው ከፍ ከፍ ያሉ ሰዎች ቴክኖሎጂውን አቢዩዝ አድርገው ጠብ ያጫሩ የሚሸቅጡበት ስርዓት ተበራክቷል ይሄ ጥፋት ነው ሲታዩ ጺም አላቸው ሽበት አላቸው ግን ጥፋት ነው የሚያመጡት ይሄንን በብዙ መንገድ ያያረቁ መሄድ ያስፈልጋል ህጋችን መፈተሽ አለበት ህጋችን ፈትሸን ማረቅ ያስፈልጋል የኢትዮጵያ ህዝብ ከሁሉ በላይ ሳይ የሚጎርስ ሳይላምጥ የሚውጥ መሆን የለበትም የሚሰማውን የሚያየውን ነገር ቆም ብሎ መፈተሽ ያስፈልጋል ያ ሲሆንና ህግ ሲኖር ህግ ሲከበር ነገሩ መልክ ያዘ እንደሚሄድ ተስፋ ይደረጋል ግን የዓለም ሁሉ ችግር መሆኑ ከግንዛቤ ቢወሰድ ብዬ ነው ሸገር ከተማን በሚመለከት ስለ ህገወጥ ቤቶች መፍረስን በሚመለከት ለተነሳው ጥያቄ ወይ ይሄ ጉዳይ ፕራይመሪሊ የሸገር ከተማ ጉዳይ ነው ከዛም ካለፈ የኦሮሚያ ክልል ጉዳይ ነው ያን ከተማ የሚያስተዳድረው ክልል የሚመለከት ጉዳይ ነው በዚያ ደረጃ ነው ሃንድል መደረግ ያለበት ስራውን በሚመለከት ግን በሁሉም ከተሞች ኢትዮጵያ ውስጥ በሁሉም ከተሞች ህገወጥ ግንባታዎች ይፍረሱ የሚል ስምምነት አለ ምክንያቱም እንደነው የዋህ የሆኑ ዜጎች አጣላይ የሆኑ ደላሎች ሙስተኛ የሆኑ የመንግስት የስራ ኃላፊዎች ተጋግዘው
ተደጋግፈው የህዝብና የመንግስት መሬት እየዘረፉ ስለሆነ ባለፈው እንዳነሳሁት መሬት የህዝብና የመንግስት መሆኑ ቀርቶ የደላላ የሆነ ስለሆነ እርምጃ እንውሰድልን ፓርላማ ላይ መጥተን ዝም ብሎ ቤት እየተከመረ ሄዶ አሁን እንደምናፈርሰው ከሆነ ጊዜ በኋላ ማፍረስ ሳይሆን በፕላን ሰርቪስ ያለው የሙኒሲፓል ሲስተም ያለው መሆን አለበት። ለዚያ ሲባል የሚወሰድን የህግ ማስከበር ስርዓት መደገፍ ያስፈልጋል። ነገር ግን ይህ ነገር ሲሰራ የሃይማኖት ተቋማት ወይንም ህጋዊ ሆነው የተጎዱ ሰዎች ካሉ መስተካከል አለበት። ያፈረሰው አካል ይሄን ማድረግ አለበት። ነገር ግን የሃይማኖት ተቋማት ምን ሲባል ነው ልክ እንደ ደላላ የህገወጥ ቦታ የሚይዙት? መስጂድ ለህዝብ ነው፣ ቸርች ለህዝብ ነው፣ ለግለሰብ አይደለም። የትም ቦታ ህዝብ ካለ ጠይቆ መውሰድ ይችላሉ። ከኛ በላይ ካርታ ያደለ መንግስት ኢትዮጵያ ውስጥ የለም። ህገወጥነት አያስፈልግም። አንድ ሀገር ስሙን መጥቀስ አልፈልግም፣ ህገወጥ ቦታ ይዙና G+1 2-3 ከገነቡ በኋላ መጨረሻ ላይ አዛን የሚወጣበትን ማማ ይሰራሉ። ታች ነዋሪ ነው፣ ህገወጥ ነዋሪ ነው፣ ላይ ግን መስጂድ ነው። ይሄ አፍሪካ ውስጥ ያለ ሀገር ነው። እኛ ኢትዮጵያ ውስጥ ምርጥ ምርጥ መስጊድ እንዲሰራ እንፈልጋለን። ምንም ኮቾንጆላ አያስፈልግም። ምርጥ ቦታ ይዞ ሰፊ የሚጎበኝ ምርጥ ምርጥ ቸርች እንዲሰራ እንፈልጋለን። በቂ ቦታ ደግሞ አለ፣ የቦታ ችግር የለብን እና እየተነጋገርን እነዚህን ጉዳዮች ማስተካከል ማስፋት ይቻላል። ከሃይማኖት ተቋማትም ከትምህርት ቤትም ለወል ጥቅም ከሚውሉ ተቋማት ጋር የሚያጋጭ ጉዳይ የለው። ግለሰቦችም ቢሆኑ ህጋዊ ሆነው ሲያበቁ በዚህ የተጎዱ ካሉ መካስ አለባቸው መካስ አለባቸው። የዋ ዜጎች ግን በሌላ በምንሰራቸው በኮንዶሚኒየም በምናምን መታየት ይችል እንደሆነ እንጂ ተታለው ስላደረጉት የህገወጥ ስራ ማካካሻ ሊሰጥ አይችልም። በዛ ሂሳብ ማየት ጠቃሚ ይሆናል። በዚህ ሂደት ውስጥ የተጎዱ ሰዎች ካሉ በምንሰራቸው አጠቃላይ ፕሮጀክቶች ውስጥ እያካተትን እያየን መፍታት ነው እንጂ ህገወጥ ሆኖ ከሄዱ ህገወጥ ይዝ ህገወጥ ምን ዴፊኒሽን የለው። ህገወጥ አለመሆን ብቻ ነው መከላከያ መሳሪያ። ህገወጥ ከተኮነ በኋላ አስቸጋሪ ስለሚሆን አሁን ከፈረሰባቸው ሰዎች እንማር። አሁን የተሰራ ስለሆነ አልቆመም እኮ ነገሩ። እዚህ ይፈርሳል፣ እዚህ ይገነባል። ይህን የሚያደርጉት እንዳልኩት ነው፣ ደላሎችም አሉበት፣ ሌቦች ሹመኞችም አሉበት። ህዝቡ ግን ተባባሪ ቢሆን ጥሩ ነው። ሙስናን በሚመለከት ሙስና አያው ነው። ሙስና ኢትዮጵያ ውስጥ እንዲጠፋ እንፈልጋለን ወይ የሚለው ጉዳይ እኔ ያሳስበኛል። ፓርላማ ይፈልጋል ሙስና እንዲጠፋ? የኢትዮጵያ ህዝብ ሙስና ይጠላል ወይ? አሳሳቢ ጉዳይ። ምክንያቱም ሙስና ያለው ነዳጅ ውስጥ ነው፣ ሙስና ያለው መሬት ውስጥ ነው፣ ሙስና ያለው ግዢ ውስጥ ነው ተብሎ የተጀመረው ሙከራ በሙሉ ከፍተኛ ተቃውሞ ይነሳበታል። የመሬት ሌቦችን ስናሳድድ ስንት ሰው አስረናል? በመሬት ጉዳይ ተቃውሞ ይነሳል፣ ምክር ቤት ጥያቄ ያነሳል። ሙስናን ከልብ የምንጠየፍ ከሆነ መሬት ላይ፣ ግዢ ላይ፣ ጸጥታ ተቋማት ላይ ጨክነን ካልወሰን በስተቀር አንፈታው። በጣም በርካታ ሰዎች ታስረዋል። የክስ ሂደት የተጣራ ነው። ብዙ የሚጠራባቸው ሰዎች አሁንም በሂደት ብዙ ሰዎች አሉ። ሲያዝ የምንቃወም ከሆነ ሲጀመር ስራው የምንቃወም ከሆነ አትስሩት እንደማለት የሚወሰድ። ምክንያቱም እነዚህ እኮ ጥርስ ያላቸው ናቸው፣ ሚዲያ ያላቸው፣ ሀብት ያላቸው፣ ባለስልጣን የገዙ ናቸው። ተራ ሰዎች አይደሉም። ኩባንያ ያላቸው የሰው ወንበር ይገዙና ደግሞ ካቢኔ ናቸው የሚጫወቱት እኮ ሁሉ ቦታ ነው። አንዳንዱ ሀብታም እኮ የፓርላማ አባል እየፈለገ ልጁ ይድራል ለመጋባት ስለሚፈልግ። በዚህ ውስጥ እንደምንታገል ኮንሽስ መሆን ያስፈልጋል። ሙስና ዝም ብሎ በቀላሉ የምንላቀቀው ጉዳይ አድርጋችሁ ባትወስዱ ጥሩ ነው። ጫት እንደተባለው ነው፣ አላማው አርሶ አደር ተጠቃሚ ለማድረግ ነው። ግን ችግር ገጥሞታል። በእኛም በገዢዎቻችንም ምክክርና ውይይት የተደረገ ነው፣ እንደሚፈታ ተስፋ አደርጋለሁ። ችግሩ ግን አለ፣ ትክክለኛ ጥያቄ ነው። ትምህርት በሚመለከት አንደኛ ሁለተኛ ደረጃ ፕራይመሪ የክልሎች ጉዳይ ነው፣ የፌዴራል መንግስት ጉዳይ አይደለም። ነገር ግን ቅድም እንዳነሳሁት ህዝብ አስተባብረን በስፋት ለመስራት እየሞከር ነው። ክልሎች ሁለት የሚጋጭ ነገር አለ። በአንድ በኩል ክልል እንሁን፣ ዞን እንሁን፣ ወረዳ እንሁን፣ በሌላ በኩል ደግሞ ደሞዝ መክፈል አንችልም ይላል። ስትራክቸር ታክቲካል ነው። ዞን እና ወረዳ ብንሆን 10 ሹመኛ ነው ኮብራ የሚይዘው፣ ከዛ አልፎ ህዝብ አይጠቀምም ብለን ተደጋጋሚ የምናነሳው ለዚህ ነው። ደቡብ ክልል ከሳይዙ በላይ ነው። ዞን እና ወረዳ ከሳይዙ እና ከገቢው በላይ። ይሄን ማስተካከል ያለበት ደቡብ ክልል እና እዛ ነዋሪው ህዝብ ነው።
በየሰፈሩ 3 ሰዎች 4 ሰዎች ባልስልጣን እንዲሆን የተባለ ዞንና ወረዳ ቢስፋፋ እኔ ደሞዝ ከፍል አልችልም። ደሞዝ ያው እናንተም ሰጡት የሚከፋፈለው እኮ ይሁን ገቢው ሌላ ምን ይችላል። ደቡብን ብቻ አይደለም ባይዘ የሮች ክልሎችን እንደ ችግር አለ። በጣም መለጠጥ፣ ሰራተኛ ማብዛት፣ ስራ የማይሰሩ ሰዎች መክፈል፣ የሞቱ ሰዎች ደሞዝ መክፈል፣ ሲቪል ሰርቪስ ተሳፊ ስራ ካልሰራን በስተቀር በጣም ችግር አለ። ስትራክቸር እየበዛ ከሄደ ባለስልጣን እየበዛ ከሄደ በዛው ልክ ተቀላቢ ስለሚበዛ የምናገኘው ገቢ ለደሞዝ በቂ ላይሆን ይችላል። እና የደቡብ መፍትሄ ጥያቄውና መላሹ እንዳን ጠያቂ መላሽ እንዳነሳችሁት የተለጠጠ ስትራክቸር መቀነስ ነው መቀነስ መልሱ። ሁለተኛ በደቡብ መብት ይተከበራል የሚያሉት አንድ ጠያቂ ስፔሲፊክ ጥያቄያቸውን ብዙ መረጃ የለኝም ማጥራት ይኖርብኛል። ነገር ግን ሁላችሁም እንደምታውቁት በደቡብ የህዝብ ጥያቄ በሰላማዊ መንገድ ተቀብለን ክልሎች እንዴት እንደተፈጠሩ ይታወቃል። መቼም የለውጥ ከለውጥ በኋላ የመጣው መንግስት የደቡብ ህዝቦችን ጥያቄ በመለስ የሚታማ መንግስት አይመስለኝም። የሚቀር ነገር ካለ ደግሞ የተወያየን በሂደት ማየት ያስፈልግ ይሆናል። ስፔሲፊክ ጥያቄውን ስለማላቅ የማይሆን መልስ ላለመስጠት ነው። በመጨረሻ የቀረቡ ክሶች አሉ ብልጽግናን በሚመለከት እና መንግስታችንን በሚመለከት የቀረቡ ክሶች አሉ። እነዚህ አሊጌሽንስ ሙሉ በሙሉ መጣል ጥሩ አይደለም። ማክሲመም ከውስጡ የምንማርበትን ጠቃሚ ነገር መውሰድ ጥሩ ነው። ተቃዋሚ ፓርቲ ፓርላማ ውስጥ የሚያስፈልግበት ዋናው ምክንያት ገዢው ፓርቲ የማያያቸውን ነገሮች ለማሳየት እንዲጠቅም ነው። ምንም ጉዳት የለው። በተለይ አንዳንዴ እኛ በውሸት መረጃ ባልተገባ መንገድ ፋክቶች በምናገኝበት ሰዓት ተቃዋሚዎች ደግሞ ሞር ፈልፍሮ በማውጣት መንግስት እንዲሰማውና እንዲያርመው ማድረግ መቻል በጣም በጣም ጥሩ ነገር ነው። አሁን ችግርም የሆነው ደምሮ ሁሉን ነገር መጥፎ ማድረግና ደምሮ ሁሉን ነገር ጥሩ ማድረግ መካከል ላይ ነው። እንደዛ ከሆነ ያስቸግራል። ከዛ ውስጥ ነቅሶ አውጥቶ ለመማር ያስቸግራል። አንዱ ታማሚ ሐኪሙ ጋር ሄድና ሐኪሙ የተቸግር ያለው ጭንቅላቴን ስነካ ጭንቅላቴ ያመኛል፣ ደረቴን ስነካ ደረቴ ያመኛል፣ ሆዴን ስነካ ሆዴ ያመኛል፣ እግሬን ስነካ እግሬ ያመኛል፣ መላው አካሌ መፈተሽ አለብህ ብሎ ይጠይቀዋል። ሐኪሙ ደጋግሞ ከጠየቀ በኋላ እዚህ ጋር ስትነካ የሚያም ከሆነ እዚህ ጋር ስትነካ የሚያም ከሆነ እዚህ ጋር ስትነካ የሚያም ከሆነ በሽታው ያለው እጅ ላይ ነው አለው ይባላል። አሁን ሁሉ ነገር ጭለማ ከሆነብን በጭለማ ውስጥ ያለነው እኛ ነን ማለት ነው። አንዳንዱ ነገር ጥሩ ነው፣ አንዳንዱ ነገር መልካም ጅማሮ ነው፣ አንዳንዱ ነገር ገና ብዙ ይቀረዋል። ያ ብዙ የሚቀረውን ተቀብለው ወስደን ማረም አለብን። ፍጹምነት ስለሌለ ጥሩ የሆነውን ነገር ደግሞ ቢያንስ ባናመሰግንም በዝምታ ማለፍ ነው የሚሻለው። እንደዚያ ካልሆነ በእኛና በተቃዋሚዎች መካከል የሚኖረው ዝምድና የተበላሸ ይሆናል። ያው እንደምታውቁት ብልጽግና በከፍተኛ የወንበር ብልጫ የተመረጠ መንግስት ነው እና ብዙውን ነገር በራሱ እየጨረሰ መሄድ ሙሉ መብት አለ በፓርላማም ይሁን በካቢኔ። ነገር ግን አሳታፊነት ያስፈልጋል። አብረን ብንሰራ ይሻላል። አንዳንዴ እውቀት ይጎልብናል በሚል ሂሳብ ሆደ ሰፊ ደግሞ ሲኮን ነገር እንዳይበላሽ በእናንተ በኩል በተወሰነ ደረጃ ለማየት መሞከር ጥሩ ነው። ለትውልድ ማሰብ፣ ለነገ ማሰብ፣ ለዛሬ ብቻ ከሆነ ጥሩ አይደለም። ጦጣ አንድ ሙዝና አንድ ሺህ ብር ቢቀመጥላት አንዷ ሙዝ ነው የምታነሳው። ያ አንድ ሺህ ብር ብዙ ሙዝ እንደሚገዛ አታውቅም። ለዛሬ ዩቱብ እና ፌስቡክ ብለን ሙዙን ብናነሳ ለትውልድ መከራ እናሳልፈው። ለዛሬ ፌስቡክ ጥሩ ነው፣ እንደዚህ አይነት ንግግር ጠቃሚ ነው። ለዛሬ ዩቱብ ጥሩ ነው፣ አቶ እንትና እንትና አደረጉ ለሚለው ማለት ነው። ለጄኔሬሽን ግን አይጠቅምም እና ቆም ብለን ጠቃሚ በሆነ ነገር እኛ ማናየውን በማሳየት ለኢትዮጵያ ሕዝብ የሚጠቅመውን ነገር ብናቀርብ ጠቃሚ ይመስለኛል። በድምሩ በኢኮኖሚ፣ በሰላም፣
በአንዳንድ ጉዳዮች ተቀረቡ ጉዳዮች ውስጥ ምን ወስዳቸውና ምን ሰራባቸው እንዳሉ ምን ጥያቄ የለው በጥቅሉ ግን እንደው ኢትዮጵያ ጭለማ ውስጥ ናት ከተባለ ኢትዮጵያ ከሰብሳራ ሶስተኛ ኢኮኖሚ ናት ኢትዮጵያ ከኢስት አፍሪካ አንደኛ ናት ትላልቅ ተቋም የገነባች ያለች ሀገር ናት የሚል መልስ ነው ያልቃል ማለት ነው እና በአንድ ጫፍ እንዳንዘጋው እየተቀራረቡ እየተመካከሩ መሄድ ነው የሚሻው ለፌስቡክ ፍጆታ ጥሩ ነው ለሀገር ግን ብዙም ጥቅም ያለው አይመስለኝም ሁለተኛው ጠቃሚ ሐሳብ ምርጫን በሚመለከት ይሄን በጣም ማድነቅ ፈልጋለሁ ምርጫ ይካሄድ የሚለው ሐሳብ በጣም ማድነቅ ፈልጋለሁ የተቃዋሚ ብዙ ችግር ምርጫ አይፈልጉም ዝም ብላችሁ ልቀቁና እንያዝ ነው የሚሉት አሁን ምርጫ ይደረግ የሚለው ሐሳብ በጣም ጠቃሚ ነው ግን 3 አመት መታገስ አለበት በየሳምንቱ ምርጫ ስለማይደረግ 3 አመት ታግሰን ያለን ሐሳብ ይዘን ቀርበን እኛም ይዘን ቀርበን የኢትዮጵያ ህዝብ የሚፈርደውን ፍርድ በጸጋ መቀበል ነው የዛሬ 2 አመት የፈረደውን ፍርድ አልተቀበልኩምና አሁን ፓርላማው ፈርሶ ምርጫ ካልተካሄደ አሁንም ፈርሶ ቢካሄድና ቢመረጥ ካልተመረጠን ይቀጥላል ጉዳዩና በየሁለት አመት ነው ምርጫ ለማካሄድ ትንሽ አቅም ስለሚያንሰን በተቀመጠው መንገድ በአምስት አመት እናረጋለን ያኔ ያሉ ሐሳቦች ለህዝብ ቀርበው እኛ በምን ህዝብ የሚፈልገው ልክ ካላገለገልንና ካልተቀመም ህዝቡ በምርጫው ሲቀጣን እጅ ስምን ባንስምም እጅ ነስተን እናስረክባለን እስከዛ ግን መታገስ ጥሩ ይመስለኛል ፍርዱ ለህዝብ ተው የኢትዮጵያ ህዝብ አስተዋይ ነው ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያቃል ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያቃል የትኛውም ጫፍ ያለው ባይዘው ፌስቡክ ላይ ያለው ኢትዮጵያ አይደለም የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የሱን ጎተራ የሞላ እንደሆነ ያቃል የትኛውም ደሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታቃለች የኛ ተስፋ እነሱ ናቸው እና ፍርዱ ለህዝብ እየተውን መሄድ ጠቃሚ ይሆናል የርሱ አመራር ለተባለው እንግዲህ ብልጽግና በቀደም ስብሰባው የርሱ አመራር ጥፋት አመጣብናል አላለም በሚቀጥለው 3 4 ወር ደግሞ ስብሰባ አለው ጥፋት አመጣብናል ካለ የብልጽግና ጉዳይ ነው የሚሆነው የኔ ጉዳይ በግል ማለት ነው በጋራ ያለው ጉዳይ ግን ጊዜውን ተጠብቀን ማየት ጠቃሚ ይመስለኛል በድምሩ በችግር ውስጥ እድል ብናይ በጣም በርካታ ችግር አለ እድል ብናይ በነውጥ ውስጥ ለውጥ ብናይ ነውጥ አለ እዛ ውስጥ ደግሞ ለውጥ አለ በውድቀት ውስጥ ስኬት ብናይ እየወደቅን እየተሳካልን መሆኑን ብናይ የተገኙ መርታዎችን ለመስፈንጠሪያ ብንጠቀምባቸው መርታዎች አሉ ለተጨማሪ መስፈንጠሪያ ብንጠቀምባቸው ኢትዮጵያ በጀመረችው መንገድ ለሚቀጥሉት አመታት እድገቷን ካስቀጠለች የተቋም ግንባታዋን ካስቀጠለች የሚገጥሟትን ችግሮች በውይይት ከፈታች ከጦርነት ራስዋን ከተጠበቀች እዚህ ጋር ጦርነት እየጎሰሙ እዚህ ጋር ሰላም አንጡ ከሚሉ ሰዎች ከተገላገለች ሰላማዊ ቲንኪንግ የበዛባቸው ሰዎች ካሉ በሰላም በፍቅር በወንድማማችነት ማደግ መበልጸግ እንችላለን አሁንም በልበ ሙሉነት የምናገረው በአፍሪካ ውስጥ በእኛ ደረጃ እያፈራረሰ እየሰራ መንግስት ማግኘት ያስቸግራል ብዙ ስራ እየተሰራ ነው ኢትዮጵያ ውስጥ ያለው ብዙ ደግሞ ይቀርናል ብዙ ሌባ በውስጣችን አለ ብዙ አጭበርባሪ በውስጣችን አለ ብዙ ንፉግ በውስጣችን አለ ገና ብዙ ጥረት ይጠበቅብናል ሰራን ብለን ሳንኩራራ እንዲው ጣፋን ጭለማ ውስጥን ብለን ሳንታወር በሚዛኑ ያያየን ከሄን ግን በጋራ ለማደግ የሚያስችል እድል በእጃችን እንዳለ ተስፋ አድርጋለሁ አንዳንድ የተቋቸው ጉዳዮች አሉ በተዋቸው ስለሚሻል አመሰግናለሁ ክቡር ጠቅላይ ሚኒስትር ተሰጥቶት ማብራሪያና ምላሽ